ያሁኑ ሴሽን ሶስተኛውን ሴሽን ጀምረናል ሶስተኛው ሴሽን ቴክኒካል ሴሽን የምንለው ነው ስለዚህ በዚህ ሴሽን ላይ አራት ፕሬዘንተሮች ስላሉ አሁን አውት ኦፍ ታይም ስለሆነም ጊዜያችንን በአግባቡ እንድንጠቀም በዚህ ሴሽን ላይ ፕሬዘንት የሚያደርጉልን ተመስገን ብርሃኑ ያለው በፔቭመንት ቴክኖሎጂ ኢንኩቤሽን ኢን ዘ ኢትዮጵያን ኮንስትራክሽን ኢንዱስትሪ ላይ ነው በተጨማሪም እንዳለ ገመቹ በፕሮግኖስቲክ ሜንቴናንስ ዩዝ ዲጂታል ትዊኒንግ አለ እና ሚልኬሳ ተስፋዬ በኮፊ ዲዚዝ ቪዥዋላይዜሽን ኤንድ ክላሲፊኬሽን አለ በመጨረሻም ሐምዲ አህመድ በአርቲፊሻል ኢንተለጀንስ ፎር ኢንተርፕራይዝ ፈንክሽን ይቀርብልናል ማለት ነው ሁላችሁም ፕሬዘንተሮች 20 ደቂቃ ነው የተመደበላችሁ ከ20 ደቂቃ ውስጥ 15 ደቂቃ ለፕሬዘንቴሽን 5 ደቂቃ ለጥያቄና መልስ ነው በጣም ኤክሲድ ካረገ እስከ 20 ደቂቃ መጠቀም ትችላላችሁ ግን ጥያቄና መልሱን በዲስከሽን ታይም ላይ ልናረጋው እንችላለን ማለት ነው እና በተቻለ መጠን ሰዓታችሁን እንድትጠቀሙ በአክብሮት እንጠይቃለን 1 ደቂቃ ሲቀራችሁ ኖቲፋይ አደርጋችኋለሁ በቻት ቦክሱ ላይ ስለዚህ የሚቀጥለው ፕሬዘንተራችን የሚሆነው ተመስገን ብርሃኑ ያለው አይ ቲንክ ዶክተር ተመስገን ይመስለኛል ይቅርታ ዶክተር ተመስገን ወዳንተ መድረኩ ያንተ ነው ዶክተር ተመስገን ብርሃኑ Okay, yes, share ያረኩት ነው Okay, እሺ Okay. ይሰማል? Hello? ይሰማል ስላይዱ ይታያል ፉል ስክሪን ብታረግልን ስላይዱ ላይ እሺ ያ ሲስተም ትንሽ ችግር ስላለበት የምጠቀመው ሞባይልና ያው ላፕቶፕ ነው ምንም ችግር የለም ይታያል Okay ይታያል አሁን full screen አልሆነም እስካሁን ምትፈን ለኔ full screen ነው ያለው ኦኬ ችግር የለውም ወይም በዛም ፕሬዘንት ማድረግ full screen አይደለም እናንተ ሼር ስክሪኑ ሼር የተደረገው ጠፍቷል አሁን Okay let me share again Okay አልሆነም ሄሎ አሁን ሼር ሆኗል ይቀጥሉ ችግር የለም ኦኬ እሺ አመሰግናለሁ ያው ይሄ የአርቲፊሻል ኢንተለጀንስ ወይም ደግሞ የስፔስ ሳይንስ ወይም ስማርት ቴክኖሎጂ የሚባለው አይነት አይደለም ፉሊ ቴክኒካል ነው አላማው ለምንድነው ወደዚህ ያመጣሁት ያው እዚህ ያለነው የሆነ ትምህርት አለ ያ ትምህርት ደግሞ ስማርት የሆነ አፕሮች ያለው ቴክኖሎጂ ላይ እየደረሱበት እየተማርን ወይም እየወሰድን ነው አብዛኛው ጊዜ የምንወስዳቸው ሐሳቦች ወደ ተግባር ለመቀየር አገር ቤት ሄዶ በጣም ያስቸግራል ግን ምናያቸው ነገሮች አሉ ቀድሞ የደረሱበት ቴክኖሎጂ ምናያቸው አለ በኮንስትራክሽን ኢንዱስትሪ ምን እየሰሩ እንደሆነ አውት ኦፍ የኛ ከመንማረው ወጣ ያለ ማለት ነው በመንገድ ምን እያደረጉ እንደሆነ በሜካናይዜሽን ምን እያደረጉ እንደሆነ ምን ወስዳቸው ነገሮች አሉና ይሄን እንዴት አድርገህ ወደ አገር ቤት ተወስደዋለህ ቴክኖሎጂ ትራንስፈር የሚባለው ነገር
እና ኢኖቬሽን የሚባለው ነገር የሆነች ኤግዛምፕል መሆን ትችላለች ወይ የሚል ሐሳብ ስላለኝ ነው ያመጣሁት ስለዚህ እንደምን አመሻችሁ ይልጀምር ያው እዚህ ኮሪያ ላላችሁ ሀገር ቤት ላላችሁ ደግሞ እንደምን ዋላችሁ ለማለት ፈልጋለሁ ተመስገን እባላለሁ ያው የፖስት ዶክተራል ተማሪ ነኝ እዚህ ክሪስ ውስጥ ስለዚህ ሐሳቡ ምንድነው ትንሽ በቴክኖሎጂ ዲቨሎፕመንት ምን እየሰራን ነው ይሰማል ድምጽ ይሰማል ዶክተር ይሰማል ዶክተር ተመስገን ይቀጥል የሚል ነውና ትንሽ መከታተል ያው እኔ ማስተማሪ ነኝ መከታተል ምናምን ያስፈልጋል ጥያቄም እንዲኖራችሁ እፈልጋለሁ ስለዚህ በቴክኖሎጂ ዲቨሎፕመንት እዚህ ሀገር ምናያቸው የኢኖቬሽን የፈጠራ ስራዎች አሉ ፎር ኤግዛምፕል የመኪና እንትናቸው በጣም ደስ የሚል ነው የጥገና ቴክኖሎጂያቸው ከፍ ያለ ነው በትንሽ ስፔስ ኢኖቬቲቭ የሆኑ አፕሮቾች አላቸው ናውሌጅ ማኔጅመንትም ጥሩ ነው የሰው ኃይላቸው የተማረ ሰው እንዴት አድርጎ የተማረው ነገር ወደ ተግባር ይቀየራል የሚል ነገር እዚህ ሀገር ያለንበት ኮሪያ ጥሩ ነው ስለዚህ ኢኖቬሽን ኤንድ ቴክኖሎጂ ማኔጅመንት ካለ ናውሌጅ ማኔጅመንት ካለ ወደ ቴክኖሎጂ ትራንስፈር ይሄዳል ማለት ነው ቲዮሪው በቴክኖሎጂ ትራንስፈር ምናያቸው በሪቨርስ ኢንጂነሪንግ ምንወስዳቸው እዚህ አይተን ኮፒ አድርገን ምንወስዳቸው ወደ ሀገራችን አሉ ፎር ኤግዛምፕል አሁን ዛሬ ሲነገር የዋለው የአርቲፊሻል ኢንተለጀንስ ሌት ከመር አድቫንቴጅ በመጠቀም ምንወስዳቸው ነገሮች አሉ በማቴሪያል በሶፍት ሳይንስ ላይክ ከኔ በፊት ያቀረቡት ዶክተር በአይቲ ምንወስዳቸው ነገሮች አሉ ስንወስድ ግን ዝም ብለን አይደለም መውሰድ ያለብን first we have to check our demand ኢትዮጵያ ውስጥ ያለው ዲማንድ ወይም የከስተመር ኒድ ምን ይመስላል የሚለው ነገር ማየት ያስፈልጋል እዚህ ምንወስደው ነገር እዛ ሄዶ ዋጋ የማያወጣ ከሆነ ቤኔፊቱ ብዙ የማይሆን ከሆነ አንዳንድ ጥንቃቄዎች ያስፈልጋል በዲቨሎፒንግ እና በዲቨሎፕድ ካንትሪ ያለው ልዩነት ይያየን ማለት ነው ሌላ ከዲማንድ በላይ ጋዘር ማድረግ አለብን necessary ዳታስ አሁን ቤት ሲሰራ በጣም ቶሎ በሳምንት በመናምን ያድጋል እዚህ ምን አይነት ቴክኖሎጂዎች ይጠቀማሉ የተጠቀሙት ቴክኖሎጂስ ምን ያክል አቬላብል ነው በእኛም በዚህ ፎቶ የሚያስፈልገው ከሆነ ቪዲዮ የሚያስፈልገው ከሆነ መውሰድ ያለብን ነገር መውሰድ ያስፈልጋል and we have to have a reporting mechanism ኢሳክ ራሱ የሪፖርቲንግ ማዕከል ሊሆን ይችላል እንደዚህ አይነት ቴክኖሎጂዎች ይዣለሁ አግኝቻለሁ ስለዚህ ይሄንን ለእናንተ ሪፖርት እያደረኩኝ ነው ለሚመለከተው ሀገር ቤት ላለው የቴክኖሎጂ እንትን ሚኒስተር ይሄንን አቅርቡልኝ እኔ ደግሞ የዛ ሐሳብ ባለቤት መሆኔን መታወቅ አለበት ብለን እንትን ማድረግ እንችላለን again we can have also concurrent engineering እዚህ ላብ ላይ ስንሰራ ላብ ከመስራቱ በፊት የሆነ ሐሳብ አንድ ፕሮፌሰር አምጥቶ ሐሳቡ ወደ ተግባር ወደ ኤክስፐሪመንት ሲቀየር ያሉ ፓራሌል የሆኑ ነገሮች መውሰድ ያለብን ነገርም መውሰድ እንችላለን ማለት ነው ወደ ሀገር ቤት ስለዚህ እንደ ኤግዛምፕል ነው የአሁኑ ፕሬዘንቴሽን የፕሬዘንቴሽኑ እንትን ያው ኢኖቬሽን ነው ፈጠራ ነው በፈጠራም ኢትዮጵያ ባለው እንትን መስመዝግበናል ስለዚህ ምንድነው just simple as example cantilever based column and supported construction crane ማምረት ነው የሐሳብ Ph.D ከያዝኩኝ በኋላ ከጓደኛዬ የዚህ ያለው ጓደኛዬ ስክሪን ላይ የሚታየው ስሙ ቁጭ ብለን ስናስብ ሰዎች እንጨት ተጠቅመው ስካፎልዲንግ እየሰሩ ነው ቤት የሚሰሩት እኛ ጋር ያደግነው እንደዛ ነው አሁንም እንደዛ ነው እዚህ ኮሪያ ላይ ሌላ ነው እኛ ግን የመጣልን በዛ ጊዜ ለምንድነው ስካፎልዲንግ እየተጠቀምን የእንጨትም የሚስማሩም የሴፍቲውም እንትን ችግር ውስጥ የሚከት ሰዎች ቁጭ ብለው ሲያወሩም ሰማን ክረምት ሲሆን ይሄን መስራት አልቻልንም because ስካፎልዲንጉ ጥንካሬ እንትን ይያለ አደጋ ያስከተለ መጣ ምናምን የሚል ነገር ሲመጣ ቁጭ ብለን ለምን ህንጻው ራሱ የካንቲሊቨር ያለበት ስትራክቸር ብንሰራና ህንጻው ስትራክቸሩ ቢሸከመው ይሄን ነገር እኮ መስራት ይቻላል የሚለው ሐሳብ መጣ then we try to analyze እንደዚህ አይነት ነገሮች የተሰሩ አሉ ወይ ምናምን ነገር ለማለት ቼክ ለማድረግ ሞከር ክሬን ሳይሆን ሊፍት የተሰራ አገኘን ያ ሊፍት እንዴት ተደርጎ ነው ወደ ክሬን ማለት ሁለት ሞሽን አለው vertical as well as horizontal ያኛው ሊፍት ማለት ደግሞ ያው ምናቀው ሊፍት vertical one direction እንትን አለው ሙቭመንት አለው ስለዚህ one direction ዶክተር ተመስገን የመጀመሪያው ስላይድ ነው እየታየ ያለው ኦኬ ሶሪ ይቅርታ እኔ ጋር የሚታየው ግን ሁሉም ነው ኦኬ ምናልባት ወይ ቻት ቦክስ ኦኬ አሁን እየተቀያየረ ነው ልክ ነው እሺ በቃ እንደዚህ ላርግ ስለዚህ ይሄ ነው የመጀመሪያው ሁለተኛው ስላይድ ይሄ this is the third slide ስለዚህ ሶስተኛው ስላይድ የሚታያችሁ ከሆነ ስካፎልዲንግ እዚህ ጋር አለ ስካፎልዲንግ በእንጨት የሚሰራ ስካፎልዲንግ ምናቀው ይሄንን መቀየር ነውና አንድ ስትራክቸር ክሬን የሚባል ኮንሰፕት ያለው ስትራክቸር እዚህ ጋር መጣንና ራሱ ስትራክቸሩ የህንጻው ስትራክቸር ተሸካሚ ሆኖ ልክ
ህንጻው እየጨመርን በሄድን ቁጥር ወደ ላይ እሱም እያደገ የሚሄድበት ሜካኒዝም መስራት ነው መጀመሪያ በሐሳብ ደረጃ የተነጋገርነው ሐሳቡ የመጣው ህንጻ የሚሰሩ ሰውዬ ክረምት ላይ መስራት ተቸገርኩኝ ምናምን የሚል ዝም ብለን ሻይ እየጠጣን ሲያወሩ ሰማን ስለዚህ እኛ የተማርነው ሌላ ነው ግን እንዴት ይሆናል የተማርነው የመጀመሪያ ዲግሪ ያለ አሁንም እዚህ የሚማሩ ልጆች አሉ የመጀመሪያ ዲግሪ ማስተርስ ማለት እና እንዴት ይሆናል የሚለው ሐሳብ ነው መጀመሪያ እንትን ያመጣው ክብደት መሸከም አይችልም ወይ ይችላል ወይ ሶፍትዌሮች አሉ እነዛ ሶፍትዌሮችን ተጠቅመን መስራት መቻል ነው ሶ ልክ እንደሌላው የሪሰርች አፕሮቾች አሉ ያው we have to have the standard way of approaching and innovation technology transfer research standard one approach ሊኖረው ስለሚገባ we need to assess the background then the gap concept development then the objective and the methods and the results as well as the conclusion part ማስቀመጥ ነበረብን ስለዚህ ሊትሬቸሮችን በአንድ ሳምንት ማንበብ ጀመር ስለዚህ አንዱ ያገኘነው ምንድነው ኢትዮጵያ በ2025 የሚባለው ሚድል ኢንካም ካንትሪ ደርሳለው የሚል ሐሳብ ነበር እነዛ ሐሳቦችን ወደ ተግባር ለመቀየር አንዱ የኮንስትራክሽን ሴክተሩ ኢንሃንስ ማድረግ ያስፈልጋል ብዙ ቤቶች መስራት አለባቸው የመንግስት ሰራተኛ ቤት ማግኘት አለበት ምናምን የሚሉ ሐሳቦች ሲመጡ ለዛ የተቀመጡ ቴክኖሎጂዎች ግን አልነበሩ የመንገድ የቴክኖሎጂ ቤት ሲሰራ በፍጥነት የመስራት ሎው ኮስት የሆነ ቤቶች ለመስራት የሚያስችሉ ነገሮች አልነበሩምና እሱንም አሰስ ማድረግ ስለሚያስፈልግ then ይሄን ሐሳብ የኛ ሐሳብ አላይን ማድረግ ይችላል የሚለው ነገር ተነጋገር አብዛኛው የመንግስት መስሪያ ቤቶች ቻይናን ተማምነው ወይም የቻይና ኢንዱስትሪዎችን በመተማመን ነበር እንትን የሚሉት ያው እንዳለው ነው እሱ እንዳለው ነው ግን ፓራሌሊ መስራት ያቻለም ወይ ምናምን የሚል ሐሳብ መጣ then go on የሚል ነገር መጣ then ይሄንን ሐሳብ ወደ ተግባር ለመቀየርና ሰው በአይኑ የሚያየው ነገር ለመስራት መቻል እንዳለበት ተነጋገርን በጓደኛዬ ጋር then ጀመርን እሱ ዩኒቨርሲቲ የተወሰነ ፋይናንሻል አሲስት አደረገ መቀሌ ዩኒቨርሲቲም የተወሰነ ፋይናንሻል አሲስታንስ ከነሱ አገኘን then we went to check the research gap ከተሰጠን ኢንፎርሜሽን እና እኛን ከሳይንቲፊካሊ ከመናቀው ካየነው እንትን ላይ better low cost safe and reliable የሆነ ኮንስትራክሽን ክሬን እንደሚያስፈልግ እና ለኮንስትራክሽን ሴክተሩ meaningful የሆነ contribution እንደሚኖረው ተማምነን ወደ ስራ ገባን ማለት ነው so this is one approach and የሆነ ነገር ሲሰራ in terms of cost in terms of any research you need to have the background የምትሰራበት ነገር መነሻው ማወቅ አለበት ኢንዱ ላይ ሪሰርች ነው something may happen but you have to have novel የሆነ ነገር ወይም የተወሰነ ወደ ኖቢሊቲ የሚጠጋ ወይም ብዙ ያልተነካ ነገሮችን አሰስ ማድረግ ስለሚያስፈልግ ነው then we just try to specify our objective our objective was to design manufacture as well as just analyze the cost assemble and test as well as transfer the technology transfer ማድረግ ዲዛይን ማድረግ ማምረት አሰምብል አድርጎ ወደ ህብረተሰቡ ማዳረስ እዛ ህብረተሰቡ እንዴት እንደሚሰራ ቴክኖሎጂውን ማስተማር የተወሰነ ማኑዋሎች ማዘጋጀት ምናምን የሚሉ ነገሮች ነበሩ then the approach the methodological approach was like literature review which is mandatory and concept development ያሰብከው ነገር ከሲምፕል ስኬች ጀምሮ እስከ ሐሳቦችን ከሌላ ነገሮችን ከሰው መነጋገር ይሁን ማንበብ ይሁን ሌሎች ተመሳሳይ የሆኑ ቪዲዮዎችን በማየት ይሁን የተለያዩ ነገሮችን ማወቅና መረዳት then 2D and 3D modeling parts ማወቅ የተማርናቸው simple second year ጀምሮ undergraduate SolidWorks AutoCAD ካቲያ ምናምን የሚባሉ ሌላ ደግሞ ለሲሙሌሽን የተጠቀምነው finite element analysis አባክስ የሚባል ሶፍትዌርም ወደዚህ እንትን ማድረግና ተማሪዎችም undergraduate ተማሪዎችም የማስተርስ ተማሪዎችም ኢንጌጅ ማድረግ አውትሶርስ ማድረግ ይሄንን አርገና እንደማለት then we have to select the material which materials available እኛ ጋር ያሉ እና ማቴሪያሉ እንዴት አድርገን ዩቲላይዝ እናደርጋለን then component fabrication each part componentun ማምረት አለብን then we need to make the complete assembly as well as field test then this was the concept the initial concept ይሰማል hello ይሰማል ዶክተር ተመስገን ይቀጥሉ this was the initial concept ያው ይሄ ነው የመጀመሪያው ቤቱ ሐሳቡ የመጣው ይሄንን እያደገ ሲሄድ ይሄ እየፈረሰ ከታች ሲመጣ ቤዙ እየፈረሰ ሲመጣ አስቸጋሪ ሆነ የኛ የህንጻ ስራ ቴክኖሎጂ እንደገና አንድ አመት ይሰራል ክረምት ከዛ በኋላ ይቆያል የሚቀጥለው አመት እንደገና ቀስ እያለ ነው የሚሰራው ልክ እንደዚህ እንደምናያቸው አይደለም
የካፓሲቲ አቅም የፋይናንሻል አቅም ብዙ ነገሮች ሊኖሩ ይችላሉ አንዱ ግን የቴክኖሎጂ ችግር ነው እና አይሰራም ስለዚህ ይቆያል የቆየ በሄደ ቁጥር ሐሳቦች እንደዚህ አይነት ሐሳቦች ማፍለቅ የሚቻልባቸው environment ከተገኘ እሱን እንትን ማድረግ ነው ስለዚህ እዚህ ጋር ነበር ሞተሩ የሚቀመጠው ጂፕ ትሮሊ with hook block የሚለው ቦታ ላይ ይቀመጣል ሰው እዚህ ይሆናል then ከታች ይላካል ተሞልቶ ፓኬቱን ሞልቶ ይንቀሳቀሳል ሲንቀሳቀስ እንጨቱን ስካፎልዱን ይመታዋል አንዳንዴ ከዛ በኋላ እንትን ይመታል ሰውም ሊወድቅ ይችላል አደጋዎች ያጋጥማሉ and ህንጻው ባደገ ቁጥር ተጨማሪ scaffolding መጨመር አለበት ወደ ላይ so the strength and the condition the working condition of the scaffolding is a little bit dangerous then ይሄንን መቀየር መቻል ነው ኮንሰፕቱ ዴቨሎፕ ሲደረግ then ተመሳሳይ ሐሳቦችን ማየት ነበረብን existing techniques ይሄ የነገርኳችሁ ሊፍት የሚባለው ነው ያነሳል ይመለሳል አብዛኛው ሰራተኞችን ለማጓጓዝ ምናምን ነው የሚጠቀመው ግን from the base ብረቱ አለ የቻይና ቴክኖሎጂ የሚባለው from the base ሞተሩም ታች ነው የሚሆነው እና ይወጣል ይወርዳል ስለዚህ ከቤዙ ምንም አይነት እዚህ ስትራክቸሩ ላይ የህንጻው ስትራክቸር ላይ ንክኪ የለውም ሶ ህንጻው ስትራክቸር አልተነካም ማለት ነው አጋዥ አልሆነም ለኮንስትራክሽኑ እንትን እዚህ ጋር ደግሞ የአዲስ አበባ ጳውሎስ ሆስፒታል ነው ቦታው ሲሰራ ሰዎች ምን አደረጉ ብረት አመጡና ለሞተሯ ብቻ ሰፖርት አደረጉላት ሌላው ግን ልክ የተለመደው ብረት ነው ያደረጉት እንጨቱን ወደ ብረት ቀይረው ሰሩት ያው የእንጨት እንትን ለማድረግና ዱራብል የሆነ ብረት እንትን ለማድረግ ሞከሩ then the concept development በሐሳብ የነበረው ስኬች መደረግ ነበረበት and we try to sketch አንድ ህንጻ ራሱ ህንጻው ጫማ ላይ ተቀምጦ this is parallel to this one but somewhat inclined on 19 degree or something እንደዛ አካባቢ inclined ከሆነ በኋላ ከፓራሌሉ የወጣ ግን ሙሉ ፓኬቱን የሚሸከም ስትራክቸር እና የስትራክቸሩ ሎድ እንደገና ራሱ ህንጻው የሚሸከመው ቢሙ የሚሸከመው ማድረግ ይቻላል የሚለው ሐሳብ በስኬችም መስራት ይቻላል then ይሄ ደግሞ የመጀመሪያው ግራውንዱ እዚህ ሆኖ ፈርስት ፍሎር ሲሆንም ደግሞ ወደ ላይ አውጥተህ ፈተህ ወስደህ ወደ ላይ እንትን ማሰር ትችላለህ then አስረ መስራት ትችላለህ again second floor ሲሆንም እንደዛ እየፈታህ እየወሰድክ ወደ ላይ መውሰድ ይቻላል የሚለው በስኬማቲክስ ማየት ጀመር then the concept development በ3D ማየት ሰውን ማሳመን ማኑፋክቸር ለሚያደርግም ማስረዳት አሰምብል ለሚያደርግም ማስረዳት ስለነበረብን we try to make each part steel cable ተደርጎ ታስሮ ተወጥሮ መስራት እንደሚቻል ማሳየት ሞከርን this is the place where the motor carrier ያለበት ነው then ከታች ተሸክሞ የወጣው ወደ ህንጻው ሊጠጋ ሲል ተስቦ ሞተሩ ፓኬቱን ወደ ውስጥ ገብቶ ማራገፍ መቻል አለበት then እነዚህ ስትራክቸሮች እነዚህ የክሬኑ ስትራክቸሮች በሞዴሊንግ ማሳየት ነበረብን በሞዴሊንግ እያንዳንዱ ውስጥ አሰምብል የሚደረጉ ፓርቶች እነማን ናቸው ሲምፕል የምናቀው ብረት አለ እዚህ ጋር የስቲል ብረት የስቲል ብረት የታጠፈና የተበየደ ነው then ይሄ የሚገዛው ሞተሩ ነው ይሄ የሞተሩን አቃፊ ነው then we have the bolt and nut የሚገጣጠሙ ነገሮች ይኖራሉ then ይሄ ደግሞ እዚህ ጋር ያሳየዋችሁ ስቲል ኬብሉ ነው ስቲል ኬብሉን ለምንድነው ፊርምሊ ለመያዝ ነው ክሬኑን ወደ ከቢሙ ጋር ፊርም ሆኖ እንዲያዝ ያስችላል then ሞዴሉ አሰምብል ሲደረግ ደግሞ እያንዳንዱ ፓርት አሰምብል ሲደረግ ምን ይመስላል የሚለውም ለማየት ሞከር this is before the fabrication of the እንትኑ ፋብሪኬት ከማድረጋችን በፊት ነው I think if you are able to see I have to show you the simulation የሚታይ ከሆነ ይታያል አሁን የሚታየን ስላይድ ነው ዶክተር ተመስገን ኦኬ ሲሙሌሽን ቪዲዮውን ቆይቼ ያሳያችኋለሁ ሶሪ ሶ እዚህ ጋር ደግሞ ያው ዝም ብሎ ሳይሆን አናሊሲስ ያስፈልጋል ያው ምናቀው ነው ከሰከንድ ኢየር ጀምሮ ከስትሬንግዝ ኦፍ ማቴሪያል ከዳይናሚክስ ከሚባሉ ኮንሰፕቶች የወሰድናቸው ምን ይመስላሉ የሚለው የ2D እና 3D ሲምፕል የኢንጂነሪንግ ኮንሰፕቶች መውሰድ ስለነበረብን እና ማሳመንም ስላለብን ለራሳችንም ለማኑፋክቸረሩ ማሳመን ስላለብን እሱን መስራት ያስፈልግ ነበር then we have seen the moments original load እና xy
ሎዱን የሚሸከም መሆኑን ማሳወቅ አለብን ፍሪ ቦዲ ዲያግራም ስኬች መደረግ ነበረበት then አንድ ክሬን ሲሰራ የሆነ ነገር ይዞ ሲሄድ ምን አይነት ክብደቶች አሉት የሚሸከሙ for example wind may be there ንፋስ ሲኖር wind ሎዱ እና ክሬኑ ምንድነው ሪሌሽን so የስታንዳርድ ክሬን ሲሰራ ያለው የዊንድ ሎድ ኢኩዌሽን መውሰድ ነበረብን so the maximum wind ያለበት አካባቢ መውሰድ ነበረብን like wind farm አለ አካባቢ እና wind farm የሚወሰደው ሪዲንግ መውሰድ ነበረብን እሱን ወሰድና የተጠቀምነው ማቴሪያል የወሰድነው የአናሊሲስ ኢኩዌሽን ከዊንድ ሎድ ጋር የሚያያዝ ወይም ደግሞ አፌክት የማያደርገው እንደሆነ መረዳት ቻል then lifted load የሚሸከም ምን ያክል ክብደት ሊሸከም ይችላል ኮንክሪት weight for example ወደ 906 ኪሎ ግራም or 9.1 ኪሎ ኒውተን cement pocket with weight ራሱ ከብረቱና የሚሸከመው ከነ cement pocket ደግሞ ወደ 55.18 ኪሎ ግራም ወይም ደግሞ 0.7 ኪሎ ኒውተን so hook motor and accessories አጠቃላይ ደግሞ ክብደታቸው ወደ 0.7 ኪሎ ኒውተን ይሆናል ሌላው ደግሞ ዴድ ሎድ ራሱ ክሬኑ ራሱ ክብደት አለው ሲሰራ ከስቲል የተሰራው ራሱ ዴድ ሎድ የሚባል ማይንቀሳቀስ ክብደት አለው ያ ክብደት ደግሞ ማን የሚሸከመው ነው ህንጻ የሚሸከመው ነውና ቼክ ማድረግ ነበረብን እሱም ቼክ ተደረገ then dynamic load ሲንቀሳቀስስ ሲያጓጉዝ እንቅስቃሴ ይኖራል ስለዚህ እሱን ማወቅ እና እንትን ማድረግ ነበረብን then ሎዶቹን አናላይዝ ማድረግ ነበረብን with different approaches with different frequencies then earthquake ቢያጋጥም ምንድነው የሚሆነው if something happens during construction like earthquake ምንድነው የሚሆነው so the structure also fails if the civil structure or the የሚሰራው ቤት የሚሆን ሌላ structure fail የሚያደርግ ከሆነ እሱም አብሮ ከሱ ጋር fail እንደሚያደርግ ቼክ አረግን then selected የተደረጉ ማቴሪያሎች መግዛት ያስፈልጋል and we have to check also the simulation and modeling using finite element analysis like to check the bending loads ምን ያክል stress effect እንደሚኖር በቮን ሚስስ ቼክ ማድረግ ነበረብን እሱንም ቼክ ተደረገ then the modeled and the output ሞዴል የተደረገና ስናመርት ያገኘነው ሪዛልት ተመሳሳይ መሆኑን ቼክ አደረግን then ህንጻው ራሱ ምን አይነት ኢፌክት ያጋጥመዋል ህንጻው ራሱ የቆየ በሄደ ቁጥር ያ ስትራክቸር እዛ ላይ ጫማው ገጥመ የሄድክ በሄድክ ቁጥር what will be the effect of the building on the structure the crane or the crane is the reverse እሱን ቼክ ማድረግ ስንችል በጣም ሎዶቹ የሚሸከሙ ሎዶችና በአንድ ቦታ ብቻ ገጥመህ ለብዙ ሰዓት ለብዙ ቀናት የምትቆይ ከሆነ maybe some stress effect ሊያጋጥም እንደሚችል ቼክ አደረግን ስለዚህ ምን ማድረግ ነው ህንጻው ስትሰራው there should be ስለሚፈጠና ስለሚገጠም ክሬኑ በአንድ ቦታ ከገጠምክና ለብዙ ጊዜ ከመቆየት ይልቅ maybe like ለሁለት ወር ለሶስት ወር በአንድ ቦታ በማድረግ ለሁለት ወር ለሶስት ቦታ ደግሞ ፖዚሽን መቀየር እንደሚቻል አንድ ህንጻም ከዛ በላይ እድሜ ይወሰድክና እዛ መግጠም እንደማያስፈልግ ፈተ ማስቀመጥ እንደሚቻልም ማስተማር ስለነበረብን በዚህ በማኑዋልም ማስቀመጥ ነበረብን then this is the typically the manufacturing drawing የሚታይ ከሆነ ቶታል ማኒፋክቸሪንግ ድሮይንግ ነው ስለዚህ ማኒፋክቸር ለሚያደርግ ሰው ይሄንን ሰጠዋለ ይሄንን ያነበበ ፕሮዳክቶችን ማምረት ይጀምራል ማለት ሲምፕል ማኒፋክቸረር ዌልዲንግ ማሽን ያለበት ቤንደር ያለበት በማጠፍና ዌልድ በማድረግ ኤክስትራ ስኪል ያስፈልጋል ስትራክቸሮቹን መስራት ጀመር then we try to test it አሰምብል አድርገን ቴስት ማድረግ ነበረብን ማለት so ይታያል ይታይ ከሆነ እዚህ ጋር ያለውን ስትራክቸር ኮምፕሊትሊ በመቀየር then we try to assemble the structure here now ይሄኛው ስትራክቸር ሁለቱም G+1 የG+1 ሩፍ እና የG+2 ሩፍ ፓራለል ናቸው እኩል ናቸው ግን ህንጻው ጫማው የሆነው G+2 ላይ ጫማ አረግን ሩፍ ላይ ደግሞ ወጥቷል በ19 ዲግሪ ያልኩት ማለት ነው ለአንድ ዲግሪ መመለስ ነበረብን that is the trick behind this crane እሱን የሚመለስበት አንግል ማወቅ ነበረብን እዚህ ጋር የሚታይ ከሆነ this guy እዛ ላይ ወሸር ላይ የ19 ዲግሪ ወሸር ላይ የሚገባው ወሸር ማስገባት ነበረብን እሱን መግጠም ነበረብን
then እዚህ ጋር ግሪስ የሚያደርጉት ልጆች ሞተሩን ለማስቀመጥ ነው then ይሄንን ከተሰራ በኋላ ቴስት ማድረግ ነበረብን so simple packet እንትን ያያረግን ቴስት ማድረግ ነበረብን ቴስት ማድረግን የሞላ ያልሞላ በጎደለ ምናምን የሚሉ ነገሮችን በተለያየ ቦታ በተለያየ ሰዓት እና አንድ ሰው ይሄንን ስራ መስራት እንደሚችል ብዙ ሰዎች ሳይሆኑ አንድ የሚሞላ ከታች አድርገ ሌላ ሰው ደግሞ እዚህ ሞተሩን ኦን አድርጎ በማንቀሳቀስ በሲንግል ፌዝ እንደሚሰራ ቀላል እንደሆነ ለመስራትም ማየት ቻልን then we try to see the balance የሆነ structure defect እንዳይፈጠር simple በእንትን አድርገን በውሃ ልክ የሚባለው ነገር ባላንስ ቼክ ማድረግ ነበረብን then ይሄ field testing ቪዲዮዎች አሉ I will show you then we have to check also the cost የመጀመሪያው ወደ መጀመሪያ መመለስ ነበረብን የመጀመሪያው በእንጨት ሲሰራ የነበረው ዋጋና የኛ ዋጋ በጣም ተቀራራቢ ለዛውም የኛ ለብዙ ጊዜ መስራት እንደሚቻል እየፈታ ወደ ሌላ ሳይት እየወሰድ መስራት እንደሚችል ማወቅ ቻል and we try to conclude also our concept ካየናቸው eliminate ማድረግ ቻል ክላፕተስ ስካፎልዲንግ eliminate ማድረግ ስለቻል እዚህ ሴፍ የሆነ environment መፍጠር ይቻላል የዛፍ የደን ቆረጣ ምናምን እንትን ማድረግ ይቻላል ኦፕሬተር ሴፍቲ አለው ኮስት ሴቪንግ አለው የተማርነው ትምህርት እንደ ፋይናይት ኤሌመንት አናሊሲስ የሚባሉ ሌሎችም የሜካኒካል ኮንሰፕቶች መጠቀም ቻል ይሄ ደግሞ አንዱ ነው የተማርከው ነገር ኢምፕሊመንት ማድረግ አንዱ ስለሆነ then the stress optimization results helps to locate the critical stress locations of structure and structure fail ከማድረጉ በፊት ማወቅ እና አናላይዝ ማድረግ እንደሚቻልም እንትን አደረገን then we have to report our research report ማድረግ ነበረብን ወደ ፐብሊኬሽን ወደ ተለያዩ ኮንፈረንሶች ይሄንን አቅርበን ከዛ በኋላ ወደ ፓተንት ሬጅስትሬሽን ሄድን 2010 አስመዘገብን የኮንስትራክሽን ኤንድ ቴክኖሎጂ ማኔጅመንት ኢንስቲትዩት የሚባል አዲስ አበባ እሱንም ይሄን ወስዶታል ያው ካለው እንትን የቢሮክራሲ እንትን ነው የቆየብን እንጂ they want to adopt this technology to others ለኮንትራክተሮች ለምናምን ባሉበት ፕሬዘንት አድርገን የተወሰነ እንትን አድርገው ለኛ እንደነው የሚባለው ዋስትና የባለቤትነት ዋስትና ከሰጡ በኋላ ይሄንን ወደ ህዝብ እንትና ወደ የኮንስትራክሽን ምናምን ማህበራት ምናምን ለእንትን ለማድረግ እየሰሩበት ነው ሶ ይሄንን ያመጣሁት እዚህ ስናይ ብዙ እንትኖች አሉ መንገድ ሲሰሩ የጂኦ ቴክስታይል ስራዎች ይሰራሉ ቃጫ አድርገው የሆነ ዛፍ የሚመስል ነገር ከታች አድርገው ዛፍ ሲተክሉም ከኛ ይልቅ የነዚህ አንዳንድ ቴክኖሎጂዎች አሉና ይሄን ነገር ወደ እኛ በተለይ በአግሪካልቸር ወደ መካናይዜሽን ሌሎችም የማኑፋክቸሪንግ ቴክኒክስ እንዴት ኢንሃንስ ማድረግ እንደሚቻል መውሰድ እንዳለብንና ይሄንንም ማወቅ እንዳለብን ኃላፊነታችንም እንደሆነ ለማስረዳት ያመጣሁት ኤግዛምፕል ናት አመሰግናለሁ ቪዲዮዎችን ለማሳየት ያክል I will share you so that you can also check ማየት አንዳንዴ ጥሩነውና እሺ በጣም እናመሰግናለን ዶክተር ተመስገን በጣም ኢንተረስቲንግ የሆነ ነው በአሁን ሰዓት የኢትዮጵያ ኮንስትራክሽን ያለበት ደረጃ ስፔሻሊ ከኛ ሲመተን ከኮሪያ ጋር በመናስተያየው ሰዓት እጅግ በጣም ብዙ ሶፊስቲኬትድ የሆኑ ቴክኖሎጂዎች አሉ ቴክኖሎጂዎቹን ስናያቸው ሲምፕል ናቸው እኛ ኢምፕሊመንት ማድረግ የምንችላቸው ነገር ግን ባለን የሪሰርች ደረጃና ለዚህ ነገር ትኩረት የመስጠትና ያለመስጠት ጉዳይ በሆነበት ደረጃ ያው እስካሁን እንደዚህ አይነት ቴክኖሎጂዎችን ሳንጠቀም ቆይተናል ግን እርሶን የመሳሰሉ በፈጠራ ባለሙያ በጣም የታደሉ ዶክተሮች የተማሩ ሰዎች እንደዚህ አይነት ፈጠራዎችን በማምጣታቸው እጅግ በጣም እናመሰግናለን ይሄንን የዚህ ወርክሾፕ ዋና ዓላማው ይሄው ስለሆነ ማለት ነው ይታያል አዎ ይታያል በሞባይል የተቀረጸ ስለሆነ ይቅርታ ጥያቄ ካለ ዌልካም ጥያቄ ያላችሁ ለፓናል ዲስከሽኑ ሰዓት እናስቀምጠው ምክንያቱም የሚቀጥለው ፕሬዘንተሮች እየተጠበቁን ስለሆነ እሺ ታንክ ዩ አመሰግናለሁ ቪዲዮውን ማጫወት ይችላሉ ዶክተር እሺ I will share ቪዲዮዎችን እንትን ማድረግ ይችላል እስከዛው ቪዲዮ እስከሚዘጋጅ የሚቀጥለው ፕሬዘንተር የሚሆነው
እንዳለ ገመቹ በዳዳ በፕሮግኖስቲክ ሜንቴናንስ ዩዚንግ ዲጂታል ትዊኒንግ ነው። እንዳለ ስላይድህን ማዘጋጀት ትችላለህ። ይሄ ቪዲዮ እንዳለቀ ሼር ታደርገናለህ። ዶክተር ተመስገን ቪዲዮ አይታይም? ኦኬ ዊንዶው አይታይም? ፋይሎቹ ይታያሉ፣ አልተከፈቱም አሁን። ኦኬ ሶ I have to change it. ትንሽ ላፕቶፕ ትንሽ ስለሆነ ችግር አለበትና እንትን ማድረግ ወይም በቻት ቦክስ ውስጥ ቢልኩት እኛ ከዚህ መጥተት እንችላለን። በዛ ልስጣችሁ። እሺ እናመሰግናለን። እሺ እንዳለ ቀጣይ ፕሬዘንተራችን እንዳለ ገመቹ ዝግጁ ነህ? ኦኬ ያው ለፕሬዘንቴሽን የተመደበው ሰዓት 20 ደቂቃ ነው። ከ20 ደቂቃ ውስጥ 15 ደቂቃ ለፕሬዘንቴሽን፣ 5 ደቂቃ ለጥያቄና መልስ ነው። ነገር ግን 20 ደቂቃውን መጠቀም ከፈለግ ጥያቄና መልሱን በኋላ በፓናል ዲስከሽኑ ሰዓት ማካሄድ እንችላለን። ጥያቄ ያላችሁ ለዶክተር ተመስገንም በቻት ቦክስ ውስጥ ጻፉትና በሚቀጥለው ሴሽን ላይ ዲስከስ እናደርግበታለን። መቀጠል እችላለሁ? ትችላለህ ተመስገን። ሶሪ እንዳለ ቀጥል። እሺ good evening everyone. My name is Indale, and this is my short profile, as you can see. Today I will talk on prognostic maintenance using digital twins. The points I'm going to talk as shown. Introduction. On the introduction part, I will talk 15 minutes about digital twin and how can we produce digital twin, its application, challenges, and then one of the applications is on prognostic maintenance, and I take one sample module from aerospace industry, and I will see how I will describe how we can apply a digital twin on detecting faults on a given. ይቅርታ እንዳለ ድምጽህ ትንሽ ዝቅ ብሏልና ከፍ ብታረግልን በደንብ አይሰማም። ኦኬ የማይክ ችግር መሰለኝ። ያው ሻይ ምናምን ስለሌለ መሰለኝ። ትንሽ የሻይ ይመስለኛል። ሻይ አለመኖሩ ግን ኤርፎን እየተጠቀምክ ነው። ምናልባት እሱን ማስወገድ ኤርፎን ይዣለሁ ግን አይሰማም በደንብ። እሱም ኤርፎኑን ባትጠቀም የሚሻል ይመስለኛል። ምናልባት አሁንስ አሁን ይሰማል? ይሰማል አሁን? አሁን ይሰማል። እሺ as an introduction, what is the content on my talk is about industrial revolution, or we call it Industry 4, which embraces automation, data exchange, manufacturing technologies as the talking point of business these days. And the core point here is a digital twin, that industrial revolution bringing in the unlimited possibilities now and in the future. It changes traditional approach of like first build and then tweak. It reverses this system
and brings more virtual system-based design process in the much more efficient rollout of any equipment or system by understanding its unique features, performance, and potential issues. So with digital twin, an operator can be trained on a virtual machine without spending for a dedicated trainer or simulator. And with further evolution of machine learning and AI, it is not too far that machines can take autonomy to the next level. That is assumption anyway. And these machines will accept capable of optimizing performance, coordinating with other machines, doing self-diagnosis, and self-repairing the fault, if any, like without any involvement of technician. Machines can just renew themselves and perform well. Digital twins refer like computerized companion of physical assets that can be used for various purposes. Don't just confuse digital twins with simulation, because these days most definitions confuse digital twin with simulations, which is not correct actually. Digital twins use data from sensors installed on physical objects to update representation of reality based on mathematical and statistical models. And the digital twin means to be up-to-date and accurate copy of a physical object, its properties, status, including shape, position, status, and motion. One example can be like the 3D model that digital twin companion for the physical object. Like for an example, aircraft, the physical asset, you can have it as digital twin. Imagine that aircraft is composed of many parts, so it is digital twin should contain all those parts. You can take one module, for example. It is if you consider an engine, that a single module from the aircraft, you can consider the engine as a physical asset, and it is design can be it is digital twin. Many other structures can have their digital twins. For example, like a crane can have its digital twin. You can have wind turbine. We can have bridge or any structure, or a machine can have it is digital twin. Even you can have the universe. It is digital twin in your laboratory. So from this, we can see that digital twins are like game changers in the near future. There are some steps in preparing a digital twin. This starts from the concept up to the production. So the data flow between the digital twin and the physical asset is like a two-way. It is called like bidirectional data flow. And starting or creating a digital twin is not an easy job. It is really very terrible and takes a lot of time, energy, and like your efficiency. So if you create a digital twin for one machine, you cannot apply that for another. You have to produce digital twins for individual machines separately. First step, like in creating digital twin, is the design process. In here, we have two elements. First, select enabling technology needed to integrate the physical asset with its digital twin to enable the real-time flow of data from connected devices and integration with operational and transactional information from other enterprise systems. You have to be clear about the type of device you require. Modeling software, for example, you want to make a digital twin for a car. What modeling software do you need? You have to be clear about that. And secure connecting device, because data is flowing over the network. You have to secure the device, because the information is structured in a reusable way that can quickly be effectively exchanged. And the other is operation.
what is the function of the digital twin, the purpose you are designing. Is it for monitoring the asset, or do you want to control the asset, or do you want to make data from asset available for advanced analytics, or is it for maintenance? You have to be specific. So to answer this, it determines the type of devices you attach to the asset, whether you use for more sophisticated device that allow information processing to move to, or the user. That means, for what purpose are you designing the digital twin of your asset? These are very important points to ask. Based on this, if you have a clear answer for those questions, you next decide what sensors should be attached on the physical asset that communicates the digital twin, so that you can obtain data from your physical asset to the digital twin and play with data there. And after you decide designing and operation, next you have to integrate that digital twin to the system. That's augmentation. Most digital twin implementations start small because of their complexity, such as monitoring performance of a single part within an asset, and then expand over time. First, organization brings a number of small digital twins together to give a complete picture of an entire machine, asset, or business process. And then, second, organization add more sophisticated capabilities to an existing digital twin. This is called augmentation. And where do we apply digital twins these days? Even if they are still in the early stage, digital twins do have many applications, especially in the developed world. It is of the next big thing. They are thinking like the next big thing in most of business sectors, which help us in accurately predicting current state and future physical assets by analyzing their digital counterparts. For example, some of our application areas are manufacturing. You want to make your manufacturing more efficient and optimize the products. You can design a digital twin for your manufacturing process. And automobile industries is another. Digital twin can be used in the automobile sector for creating virtual model of a connected vehicle. Like these days, people are thinking of like autonomous driving cars. Instead of testing on the physical asset, we can have the digital twin and play with the data before we deploy our model on the actual physical asset. In retail, for example, before we just produce consumer goods, we can have the digital twin of what we are going to produce, and we can do promotion on that. Because if we have a lot of customers on that, we are ready to manufacture our products. The other thing is healthcare. Here is very surprising. Digital twins along with data from Connect IoT can play a key role in the healthcare. That means we can produce even the digital twin of a human like that. We can use that before we do experiments or before we do anything on the subject. We can play on the digital twin so that we can provide a better service for the healthcare. And next, we can apply digital twin techniques on smart cities, like planning, implementation with digital twin in IoT. Data help us enhancing economic development, efficient management of resources, reduction of ecological footprint, and increase the overall quality of citizens' life. We can model like our cities. Every point in our city can be designed digitally, and we can manipulate and play
on the digital twin using data from our physical city that flows to the digital twin using different connections. And the other is industrial IoT. Again, like the manufacturing case, here again, digital twins play a very important role. As you can see, we can have smart cities that can be controlled sitting on a desktop and provide important services for the citizens. And the other is in aerospace, specifically that we are working now. Before these digital twins were produced, engineers were calling it like a physical twin. For example, in Apollo 13 program in 1970s, scientists used simulate conditions on the ship and find answers for critical issues. Later, in that year, they brought it to a digital twin so that they can have a better understanding of the actual aircraft. So with digital twins, engineers can use predictive analytics to foresee any future problem involving airframes, engine, or other components to ensure safety of the people on board. And the other thing, actually, which I'm going to talk now is predictive maintenance. In this case, we cannot do predictive maintenance on actual assets because it is very difficult and expensive. So what we can do for this case is we can create the digital twin of our physical asset, and then we can connect the physical asset with its digital twin, obtain data using sensors from the physical asset, and analyze those data. We can introduce like faults. We can introduce errors of any kind we want on the digital twin, train those models on whatever, on machine learning or AI algorithms, use the model on the actual asset just to recover and to do maintenance on the machine by itself. This is a very important advantage of digital twin. Using these digital twins for prognostic maintenance is not scalable, one shortcoming, as it is machine specific. Virtual replica requires expensive data science talent to build and maintain the twins. This is a big challenge actually, because you produce a digital twin for one machine that is machine specific. You cannot use that for another machine. And not only that, it needs very expensive data science talent because you have to exploit the data you obtain from the physical asset using sensors. And those data are like maybe a bunch of very large data. We have to be talented in data science, in manipulating and mining the data. So these are the challenges. Build the digital twin from scratch. Whenever you want to have a digital twin of your asset, you have to start from scratch. So every time the digital twin has to be updated based on the data available from the manufacturer of your asset. Scaling number of digital assets to match number of assets. Again, if you have a factory, for example, you want to expand that factory and you have a digital twin of your factory, you have to expand the digital twin the same way the factory is expanded. Deploy digital twin models and algorithms across the ecosystem. Digital twins models dependence on data that flows over unreliable network. This also causes like security problems. These are the challenges of digital twins. There are some advantages. So there are also disadvantages we have to take into account when we deal with digital twin.
today I want to talk about one of the applications, which is a prognostic maintenance application of a digital twin. What does it do? It helps engineers to determine exactly when equipment needs maintenance, and it reduces downtime and prevents equipment failure, enabling maintenance to be scheduled based on actual need rather than predetermined schedule. So the reason why this is important, prognostic maintenance is important on digital twins, is that we cannot do or we cannot introduce errors or faults on actual machines. This is impossible to create like fault condition for training maintenance algorithms. Therefore, we have the only way out is to use a digital tool. So if we are not able to create fault conditions, because a machine fails when there is a fault, before it fails, we have to prevent the failure. To do that, we have to be very careful what fault is going to happen. So a solution to this challenge is to use field data from the fully working machine to tune a physical 3D model and create this digital twin. That is okay. So we can manipulate the data from the physical asset. We can have a sensor that connects the digital twin with its actual physical twin. The machine is operating at the same time the digital twin operates. So there is data flow from the physical to the digital twin. We can tweak and play our algorithm on the digital twin part and monitor what's happening on the physical asset. For this reason, there is, as you can see, there is a pump here, and this is digital twin is here. Prognostic maintenance is, as I said, one method of preventing failures on machines. In this case, a type of pump is selected, and it is digital twin is designed, and then simulation is performed, and that simulated data is gathered in such a way that there are faults introduced on the digital twin. Those faults are introduced on the digital twin using designing tools that are available in Simscape. Maybe most of you know MathWorks. I tried to introduce a kind of faults, like if this pump fails, what are the failures? Like it could be like due to a worn out bearing, or it could be blocked inlet, or it could be like leakage as a plunger. Maybe another fault can happen. But for this work, I just introduced 3 types of faults on the digital part of the pump. And then normal operation is performed or simulated, and data is collected. Pressure sensor is on the twin. As you can see, there is a pressure sensor attached to the outlet, and there is an inlet. And then normal operation is performed, simulation is run, in other words, and the sensor gathers pressure as output. That means the flow is collected. As you can see, this is a normal operation. But normal operation, we don't need to concentrate on it because the machine is working well. What matters is the faulty operation. What we are going to solve is on the faulty operation part. This faulty operation causes our machine to perform low or even
to fail in general. Therefore, if we want to prevent the failure, we have to do a prevention. That means we have to prevent the failures. To do that, what failures may occur, we can like predefine the failures, not on the physical asset. We predefine the failures on the digital twin, and then record those failures from simulation. Once we have the failure signatures, as you can see, once we have the failure signatures, we can do a model that learns those failure signatures. We can do a machine learning model, or we can produce a machine learning model that learns the failure signatures from the simulated data. And then, as you can see, there is failure recorded for some time, and then some spikes are recorded. These are the purposely introduced failure results from the digital twin. Next, again, this is the same result. I just plotted the time domain in the frequency domain. And then these results, failure results are used to train a model. These failure results are used to train a model, that is a machine learning model that is going to be deployed on the actual machine, on the actual pump. That's going to be deployed on the actual pump, because as I said, the digital twin is its operation is the same as the operation of the physical asset. We introduced failure on the digital twin. In other words, the actual asset has same failure, and then machine learning algorithm is used to extract and store models that actually represent the failure in the physical asset. And then when failure occurs, we don't need to bother about our physical asset, because we have already, it is the failure signatures, and those failure signatures are learned by our machine learning model, and they are ready to curb the errors that are going to happen on the actual physical asset. So we take the data from the model and train machine learning algorithms. This algorithm can take as the data from the output pressure sensor and determine the cause of the degraded behavior in the pump. And the algorithm is integrated into the model and tested if properly classifies faults, like what is the cause? Is it a leak? Is it like seal break? Because we have the data from the faults introduced, and the same data is used to train the machine learning model. Again, this machine learning model has to be tested whether it actually classifies the causes of the faults and the type of faults. So we tested it, as you can see. Machine learning subsystem takes output from the pressure sensor in the model, and it uses algorithm to determine the fault type. Like as I showed you on figure 12, like here, as you can see, these are extracted training data fault signatures, and the machine learning algorithm produced almost same results as the faults. So this machine learning algorithm predicts or determines the fault types and their causes. Therefore, we can use this
machine learning algorithm on our actual device, on our actual pump, so that we don't need to worry about the failures that we suspect will happen without our knowledge already. And then, like, some sample tests are taken here. For example, I just did some simulation on 7 test samples. This is the failure recorded already, and this is the diagnosis result. You can see it here. This is the diagnosis result. This is sweep test fault, which is recorded, and this is the diagnosis result. That means this one is the results that we obtain from our machine learning algorithms. So in summary, this prognostic maintenance helps us to determine exactly when equipment needs maintenance, and it reduces downtime and prevents equipment failure by enabling maintenance to be scheduled based on actual needs rather than predetermined schedule. And it is costly or impossible to create fault condition necessary for training a prognostic maintenance algorithm on actual machines. So the solution is to play on this digital twin. The digital twin then can be used to design prognostic maintenance detection algorithm for deployment to controller of the actual equipment. That is the best option. This process can be automated, enabling quick adjustment to varying conditions, materials, and equipment configurations. That is for today. Thank you. እሺ እጅግ በጣም እናመሰግናለን አቶ እንዳለ። እንግዲህ ጥያቄ ያላችሁ ዲጂታል ትዊኒንግ በጣም ኢንትረስቲንግ የሆነ ቶፒክ ነው። ስፔሻሊ በስማርት ከሚለው ኪወርድ ጋር አብሮ የሚመጣ ስማርት አግሪካልቸር፣ ስማርት ቴክኖሎጂ፣ ስማርት ሲቲ ኤቭሪቲንግ ዲጂታል ትዊን እና ስማርት የሚለው አንድ ላይ የሚመጣ ነውና በጣም ኢንትረስቲንግ ነው። በጣም እናመሰግናለን አቶ እንዳለ ለዚህ ኢንትረስቲንግ ቶፒክ። ጥያቄ ያላችሁ ኦዲየንሶች በቀደም እንዳልኳችሁ በቻት ቦክሱ ላይ አስገቡልን። በዲስከሽን ታይማችን ላይ ተመልሰን እነዚህን ጥያቄዎች አድሬስ ከማድረግ ነው የምንጀምረው ማለት ነው። ወደሚቀጥለው ፕሬዘንተራችን እንሂድ። ሶስተኛው የዚህ ሴሽን ሶስተኛው ፕሬዘንተራችን ሚኪያስ ተስፋዬ ነው። ሚኪያስ አለ? ኦኬ አለ። ይሰማል? ይሰማል። ኦኬ ሼር ላድርግ ስክሪን። እሺ ቴንክ ዩ። ታያል አሁን ስክሪን? ይታያል። ድምጽም በደንብ ይሰማል። መቀጠል ትችላለህ። ኦኬ ቴንክ ዩ። ሰዓት በጣም ስላለፈ ቶሎ ለማቅረብ ሞክራለሁ። እሺ በጣም እናመሰግናለን። ኮፊ ዲዚዝ ቪዥዋላይዜሽን ኤንድ ክላሲፊኬሽን ነው የኔ ታይትል። ስሜ ሚልኪሳ ተስፋዬ ይባላል። በኤአይ ሪሰርቸር ነኝ በኮምፒውተር ቪዥን ኤንድ ፕሮሰስ ፓተርን ሪኮግኒሽን ላቦራቶሪ ማስተርስ ስቱደንት ነኝ በኩሞ ናሽናል ኢንስቲትዩት ኦፍ ቴክኖሎጂ። በዚህ ፓወርፖይንት ላይ በኢንትሮዳክሽን፣ ሞቲቬሽን፣ ኮንትሪቢዩሽን፣ ሜቶዶሎጂ ኤንድ በኤክስፐሪመንቴሽን ሪዛልት ኤንድ ኮንክሉዥን ከፋፍየዋለሁ። First, in introduction, obviously by deep learning linear route classification and visualization method, and by this deep learning automatically detect and classify the more famous algorithms just under. And by recent advance in computer vision and machine learning, like made it traditional algorithms በተሻለ መልኩ decision automatically diagnosis ለማድረግ more efficiently በዚህ ጊዜ እየተጠቀምን እንገኛለን። And the application of deep learning in plant disease recognition, it can improve research efficiency and technological transformation speed too. More efficiently detect ለማድረግ also
በስፒድም ደረጃ በፍጥነት ዲቴክት በማድረግ ደረጃም ዲፕ ለርኒንግ በጣም አሪፍ አልጎሪዝም ነው ማለት ነው። So በኮፊ ዲዚዝ ላይ ሞቲቬሽናችን ምንድነው በዚህ ኤሪያ ላይ ለመስራት ስፔሻሊ በኮፊ ላይ Ethiopia like coffee the largest export good now the Ethiopia also, almost has 25% total foreign exchange earning የምናገኘው በኮፊ ነው and also 15 million people በኮፊ ላይ depend ይሆናሉ so still ምንጠቀመው like በእርሻም ደረጃ ሊሆን ይችላል almost ኋላ ቀር በምንላቸው መንገድ ነው የሚታረሰው like ሌላ ፋርሚንግ ላይ ብንገባ ማለት ነው and even in foreign exchange ያስገኘን እንኳን ካለን አቅም አንፃር generally low no production አችን ይህም በዲዚዝ ሊሆን ይችላል በአድቫንስድ ቴክኖሎጂ ሊሆን ይችላል or any climate change ሊሆን ይችላል ብዙ ምክንያቶች ሊኖሩት ይችላሉ so በዚህ ሞቲቬት ያደረገን ምክንያት አንዱ ይሄ ነው ስለዚህ maybe in supervision of disease and በኔክድ አይነት የሚሰራው which means አንድ ሰው የኛው ዲዚዝ አለበት የለበትም አለበትም እያለ ኤክስፐርቶች ናቸው more classify የሚያደርጉት ይሄ ደግሞ በጣም time consuming expensive and maybe it will require considerable expertise ስለዚህ it's important to automatically identify the disease without the need of the experts so ምንድነው ኮንትሪቢዩሽናችን ይሄንን statements of problem solve ለማድረግ so በዚህ study ላይ demonstrate ያደረግነው መጀመሪያ visualization of coffee disease ነው በመቀጠል ደግሞ ሁለት ሜተዶችን compare በማድረግ the naive approach and guided approach ብለን የጠራናቸውን compare በማድረግ የትኛው ሜተድ more ቢጠቀሙ የተሻለ ሪዛልት እንደሚያገኙ ለሪሰርቸሮችም ሊሆን ይችላል real time apply ለማድረግ መጠቀም ለሚፈልጉ ሰዎች hint ለመስጠት ነው ማለት ነው and በዚህ contributionአችንም like the guided approach or proposed ያደረግነው approach 98% accuracy በኮፊ ዲዚዝ classification ላይ አግኝተንበታል ማለት ነው and በተጨማሪም visualization እንደሌላ ከaccuracy በተጨማሪ እንደሌላ more evaluate የምናደርግበት ሜተድ አድርገን በመጠቀም exclusively responsible የሆነውን ፓርት የኛው ዲዚዝ አለበት የለበትም ብሎ አልጎሪዝማችን የሚለየውን ፓርት ሃይላይት በማድረግም ተጨማሪ እንደ ኢቫሉዌሽን ሜትሪክስ ማድረግን ተጠቅመንበታል ማለት ነው so as a methodology ይህንን ስራ የሰራነው በሮቡስታ ኮፊ ሊፍ ኢሜጅ ዳታ ሴት ነው like public data set ነው ከኢንተርኔት ላይ በሜንደላይ more affiliate የተደረገ ዳታ ሴት ነው so 1560 ያክል ዳታ ሴቶች አሉት ከነሱ ውስጥ ግማሹ healthy ሊፍ ሲሆን ግማሹ ደግሞ diseased የሆኑ ሊፎች ናቸው እዚህ ጋር እንደምናየው ኤ ላይ diseased የሆነ ሊፍ ሲሆን በዚህ በኩል እንዳለው normal or healthy ሊፍ ነው ማለት ነው እንደምናየው ፒክቸሮችም ሪል ታይም የሆኑ ፒክቸሮች ናቸው ከኋላ ከጀርባ አፈሮች ይታያሉ የተለያዩ ሊፎች ይታያሉ can import disease no አይደለም ብለን ለማየት region of interest or leaf ነው ማየት ያለብን ማለት ነው so as a methodology naive approach or like basic approach ምንለው ምንድነው is just we will give him the data set then the algorithm based on our model it will classify healthy or non-healthy ማለት ነው and again as a visualization like we would see which part is more responsible for classifying between the healthy and non-healthy leaf so results result and experimentation result ሊስመጣ ድጋሚ ይገባበታል ብቻ naive approach is just like the DNA ሞዴላችን ኢሜጅን ሰጥቷለን like ሞዴላችንን ኮንፊገር እናደርጋለን number of layers convolutional layers like hyperparameteroችን እንዳሉ ሆኖ ማለት ነው and in the our proposed approach ምንድነው ቀደም እንዳልኩት የኛው ሊፍ ዲዚዝ አለበት የለበትም ለማለት ማየት ያለብን only ሊፉን ፓርት ነው ከጀርባ ያለው ፓርት ጥቅም የለውም ስለዚህ ምንድነው ያደረግነው መጀመሪያ ሴግመንት ነው ያደረግነው ባክግራውንድ ሴግመንት አደረግን ከዛ በመቀጠል ደግሞ ፓርቶችን ኤክስትራክት አደረግን which means small ኢሜጆችን ከሊፉ ላይ ዲዚዝ
የሆኑ ኤሪያዎችን እና ጀስት ኖርማል የሆኑ ኤሪያዎችን ድጋሚ ኤክስትራክት አደረግና ሁለቱን ዳታ ሴቶች አንድ ላይ አድርገን መልሰን ለዲኤንኤ ሞዴላችን ሰጠነው። ከዛ በኋላ ላይ ድጋሚ እዚህ ጋር ክላሲፋይ ያደርግልናል ማለት ነው። and again visualization results ሰጠናል። ምንድነው ዲኤንኤ ሞዴላችን ምንን አይቶ ነው like classify ያደረገውን የሚለውን ሪዛልት በደንብ ለማወቅ ማለት ነው። and as image segment ለማድረግ የተጠቀመው ዩስኬርኔት የሚባል አልጎሪዝም ነው። like መጀመሪያ ዩስኬርኔት ምን እንደሚያደርግልን like more region of ኢንትረስቱን ብቻ ምን ያደርጋል ሴግመንት ያደርግልናል። ከሱ በመቀጠል እኛ ቢትዋይዝ ኦፕሬሽን በመጠቀም ሁለቱን ኢሜጆች አድ በማድረግ የምንፈልገውን ሊሽ ብቻ ያስቀርልናል ማለት ነው። extracted part is just simple code develop አድርገን automatically classify ያደርግልናል ማለት ነው። automatically crop አድርጎ ዲዚዝ ያሉበትን ቦታና ኖርማል የሆኑ ቪዥኖችን ይከፋፍላል ማለት ነው። And as a visualization, deep learning models are seen as a black box approach, which means ለምሳሌ 99% አድርጎ accuracy-ናችን 98% ሊል ይችላል። ግን ምን አይቶ ክላሲፋይ እንዳደረግነው ማወቅ አንችልም ያለ ቪዥዋላይዜሽን ማለት ነው። ሜቢ የተሳሳተ ነገር አይቶ ሊሆን ይችላል እኛ ያላየነው። ሜቢ ዲዚዝ ያሉ ቦታዎች ላይ በማታ ነው የተነሱት፣ ሀዚዎቹ ደግሞ በቀን የተነሱት። so maybe classify ያደረገ ያለው like ማታ የተነሱ ፎቶዎች እና ቀን የተነሱ ፎቶዎች ነው። ግን accuracy የሚያሳየው 98% ነው። so እንደ ተጨማሪ like visualization more ሞዴላችን ምን አይቶ ነው classify ያደረገ ያለው እንደ ተጨማሪ ሜትሪክስ ይወስድልናል ማለት ነው። so እዚህ ላይ እንደ visualization methods gradcam++ and scorecam የሚባሉ well known well established visualization methods አሉ። እነሱ ነው አዳፕት ያደረግነው ማለት ነው። so in experimentation results ይሄኛው ለናይቭ አፕሮች ብቻ ነው። so training accuracy and validation accuracy ነው የምናየው። training accuracy የምንለው just train ያደረግነው ሜተድ ላይ ነው ቴስት የተደረገው። so ብዙውን ጊዜ training accuracy ከቫሊዴሽን ይበልጣል። ግን እዚህ ጋር ያለው ጋፕ ሂውጅ ነው። ጋፑ ሂውጅ ከሆነ ኦቨርፊት አድርጓል ማለት ነው ሞዴላችን ማለት ነው። which means learn በትክክል ትሬን አልተደረገም or like shallow ነው ኔትወርካችን or ዳታ ሴቱ አንሷል or ብዙ ምክንያቶች ሊሆን ይችላሉ። ግን ይሄኛው ጥሩ ምክንያት አይደለም፣ ጥሩ ሪዛልት አይደለም። ምክንያቱም like training accuracy እና validation accuracy ጋፓቸው በጣም ሰፊ ነው። validation accuracyችን almost like ተቀራራቢ መሆን አለበት ወይ almost ከ95 በላይ 90 በላይ መሆን አለበት ከትሬኒንግ accuracy ጋር ስናነሳስር። and result ላይም ስናየው እዚህ ጋር እንደምናየው diseased area እዚህ ጋር ቢሆንም ግን እንደ ክላሲፊኬሽን ከጀርባ ያሉ ፓርቶችንም ያየ ነው ማለት ነው። እኚህ ፓርቶችንም ልክ እንደ ክላሲፊኬሽን ላይ ሜትሪክስ እየተጠቀመ ነው ማለት ነው። ይሄኛው ልክ አይደለም። so visualization እንደሚያሳየን ከጀርባ ያለው ፓርትም አፌክት ያደረገው ሞዴላችን ማለት ነው። so ይሄኛው ነው አንድም ኢኒሺየት ያደረገን ለፕሮፖዝድ አፕሮቻችን። so in a proposed approach background totally segment አድርገናል። so like classify ማድረግ ከጀመርን በኋላ naive approach 75% ሲሆን proposed approach ግን almost ወደ 98% አድርጓል ማለት ነው validation accuracyችን። እዚህ ጋር እንደምናየው ቪዥዋላይዜሽናችን የሚያሳየው ዲዚዝድ ኤሪያውን ብቻ ሃይላይት በማድረግ almost ልክ ነው ማለት ነው። ሞዴላችንም እየሰራ ያደረገው like classify ሲያደርግ already diseased area identify አድርጓል ማለት ነው። so በተጨማሪም በተለያዩ አልጎሪዝሞችን በመጠቀም ቪዥዋላይዜሽን ሪዛልቶችን ማይተናል። gradcam and gradcam++ and scorecam የሚባሉ ሜተዶችን and እንደምናየው like effectively diseased area ብቻ ሃይላይት አድርጎ አስቀምጦልናል ማለት ነው። and extract ባደረግናቸው ፓቾች ላይ ሞክረን የተሻለ almost diseased area ብቻ exclusively highlight አድርጎልናል። and as a conclusion totally visualization and the effectiveness of our model and cross check ለማድረግ መጠቀም እንዳለብን ዲሞንስትሬት አድርገናል።
as a black box and visualization ተጠቅመን ሞዴላችን ምን አይቶ ነው ክላሲፋይ ያደረገ የሚለውን ማግኘት እንደምንችል especially በኮፊ ላይ implement አድርገን አሳይተናል and classification of the guide approach totally arif result አግኝተናል and our methodation source visualization methodology utilize አድርጓል ማለት ነው GradCamp++ and ScoreCamp okay አመሰግናለሁ ጥያቄ ካለ መጠየቅ እንችላለን more deeply ደግሞ ፔፐራችንን በማንበብ ማግኘት ይችላል thank you እሺ በጣም እጅግ በጣም እናመሰግናለን ሚልኬሳ ጥያቄ ከፓናል ዲስከሽኑ ላይ ነው ጥያቄ ለመመለስ እንትን ያለው 4ኛ ፕሬዘንተር ነበረን እንግዲህ በሰዓት ጥበት ምክንያት ልናቀርብ አልቻልንም ስለዚህ አንድ 5 ደቂቃ እረፍት እንውሰድና በዛውም የዶክተር ተመስገንን ቪዲዮ ሼር አደርጋቸዋለሁ በእረፍቱ ሰዓት ከ5 ደቂቃ በኋላ ተመልሰን እስካሁን ፕሬዘንት የተደረጉት ላይ ጥያቄ ካላችሁ ፕሬዘንተሮቹ ሪስፖንድ ያደርጋሉ ጥያቄው ላይ እንዲሁም ባለን ፖይንቶች ላይ ፓናል ዲስከሽናችንን እናካሂዳለን ለ5 ደቂቃ አረፍ ብለን እንመለስ
እሺ ተመልሰናል ወደ መጨረሻው ሴሽን የመጨረሻው ሴሽን የፓናል ዲስከሽን ኦን አካዳሚክ ኮላቦሬሽን የምናወራበት ነው። ከዛ በፊት ግን ከዚህ ሴሽን ቀደም ብለው የተካሄዱትን ፕሬዘንቴሽኖች በፔቭመንቱ ቴክኖሎጂ ኢንኩቤሽን ኢን ኢትዮጵያን ኮንስትራክሽን ኢንዱስትሪ በዶክተር ተመስገን ብርሃኑ Prognostic maintenance using digital twinning በሚስተር እንዳለ ገመቹ እና coffee disease visualization and classification በሚስተር ሚልኬሳ ተስፋዬ ፕሬዘንት ተደርጓል። ጥያቄ ያላችሁ እዚህ ላይ ሪስፖንድ ያደርጉላችኋል። እሺ አሌክሳንደር እጅ ይታየኛል ጥያቄ ነው። አሌክሳንደር መቀጠል ትችላለህ። አሌክሳንደር ታከለ እጅ ይታየኛል ጥያቄ ከሆነ ጥያቄ መቀጠል ትችላለህ። I think አሌክሳንደር ከበፊት ጀምሮ እጅ ምልክት ነበር መሰለኝ ማለት አላየሁም። ኦኬ ጥያቄ ያላችሁ ከዚህ በፊት ከነበሩት ሴሽን ላይ ጥያቄ ያላችሁ መጠየቅ የምትፈልጉ እድሉን ልስጥና ከሌላችሁ ወደሚቀጥለው ወደ ፓናል ዲስከሽናችን እንሄዳለን። አጭር ጥያቄ ለዶክተር ተመስገን አንድ ቦታ ላይ 19 ነጥብ እንደዚህ ዲግሪ እንደተንጋደደ አድርጎ የነገረን ነበረች እና አልገባኝም ለምን 19 ዲግሪ እንደተንጋደደ እሷን ነገር አጠራርቶ ይነግረን። ዶክተር ተመስገን I think Dr. Temesgen Okay, I need to see what cover can the type college bill. Okay, but okay, yeah. Dr. Temesgen ጥያቄ ነበር እርሶ ጋር ድምጾት አይሰማም። እሺ ዶክተር ተመስገን ማይክ ነው። ይሰማል አሁን ይሰማል። ኦኬ ጥያቄው 19 ዲግሪ ክላይንት ለምንድን ነው የሆነው ምናምን ነው ቀረበውና አመሰግናለሁ ለጥያቄው። አሁን ህንጻ ሲሰራ የፈርስት ፍሎር ያለው ህንጻና ሰከንድ ፍሎር ያለው ህንጻ ፓራለል ናቸው ትይዩ ናቸው። ስለዚህ ፓራለል የሆኑ ነገሮች ደግሞ ዜሮ አንግል ነው ያለው እንትን አታረግም በዛ አርገህ ስትራክቸር ማሳለፍ አትችልም ወይም ህንጻው የላኛው ህንጻ ተበስቶ ማለፍ አለበት or else inclined ሆኖ ስትራክቸሩ ማለፍ አለበት። then ስትራክቸሩ inclined ሆኖ ለማለፍ ምን ያክል inclined አድርገን የሚሸከመው ክብደት እንትን ሳያደርግ የንፋሱ የዴድ ሎዱ የዳይናሚክ ሎዱ ሌሎች እዛ ላይ ያሉ ሎዶችን ካልኩሌት የተደረገ ማሳለፍ ይችላል የሚለው ካልኩሌት ሲደረግ it was 18.9 something or up to 19 degrees ከዛ ዲግሪ ከጨመረ ስቴብል አይሆንም ተጠግቶ ስትራክቸሩ የተሰራው ክሬን ካንቲሊቨሩ ተጠግቶ ባለበት ፊርምድ ሆኖ መስራት አይችልም። so that was optimized degree angle ስትራክቸሩን እና የሚሸከመውን ተሸክሞ ይዞ ለመሄድ የነበረው 19 ዲግሪ ነው። ስለዚህ ለማኒፋክቸረሩ ሲሰራው የመጀመሪያው ስትራክቸር እና ሁለተኛው ስትራክቸር የሚገጠመው ስትራክቸር ማለት ነው ሄዱ የሚገጠመው የክሬን ሁዱ ያለበት ያቃፊው ያለበት ቦታ በ19 ዲግሪ ኢንክላይንድ እንደሚሆንና
ያ ኢንክላይንድ የሆነ ነገር ግን ተመልሶ ወደ ዜሮ መመለስ እንዳለበት ካየው መጨረሻ ቪዲዮ ላይ የሚታይ ከሆነ ልጁ ተደግፎ ይዞንትን የሚለው እዛ የተደገፈ ኢንክላይንዱን የተመለሰበት እንትን ያሳያል ወሸር አለ ከውስጥ የገባው ስፔሰር የሚመስል ነገር አለ እና ይሄ ምን ማለት ነው የነበረው 19 ዲግሪ ወጥተህ የሰራው ነገር መልሰው ፓራላል አድርገዋል ማለት so that is the load equilibrium የመሸከም አቅሙ ባላንስ የማድረግ ነው የባላንሲንግ ስራ ነው እዛ የተሰራውና ሲምፕሊ ዲዛይን እንትን ነው ብዙ እንትን የሚል አይደለም ግን ያንን ማወቁ ለማስ ፕሮዳክሽን ላይ ይሄን ነው እንደዚህ አድርጋችሁ ስሩት ማለት በቃ ከዛ በኋላ ሰዎችን ያመጡታል ማለት ነው thank you በጣም አመሰግናለሁ ግልጽ ነው እሺ ቀጣይ ጥያቄ ዲናኦል እጅ ታየኛል ዲናኦል ጋዲሳ መጠየቅ ትችላለህ ኦኬ አመሰግናለሁ አክቹአሊ ቻት ቦክሱ ላይ ጥያቄውን ጽፌ ነበር ለእንዳለ ሚስተር እንዳለ አመሰግናለሁ አገን እሱም የኔ አስተማሪ ነበር አይ ሪሜምበር ጥያቄዎቹ ከዲጂታል ትዊን ጋር ተያይዞ ያለ ምን አይነት ፓምፕ እንደሆነ ትንሽ ግልጽ አልሆነልኝም የኤርክራፍት ነው ኦር የሮኬት ነው ኦር የስፔስ ክራፍት ነው ፓምፑ ምን ላይ ዲጂታል ትዊኑን አፕላይ እንዳደረግ ለፕሮግኖስቲክ ሜንቴናንስ እሱ ትንሽ ግልጽ አልሆነልኝም ሌላኛው ደግሞ ምን አይነት ቱል ነው የተጠቀምከው ለሲሙሌሽኑ ማትላብ ነው ኦር ሲሜንስ ኦር what kind of tools you used የምለው ነው ሶስተኛና ወሳኙ አገራችን ያው እንደምታውቁት ያው የተሻሻሉና ብዙ ነገሮች እየተሰሩ ነው ያሉት በዲጂታል ማርኬቲንግ ኢኮሜርስ ምናምን የሚባል ግን በዚህ በዲጂታል ትዊን ስማርት ሲቲ smart technology whatever the smart is digital twin and apply ለማድረግ especially Ethiopian Airlines የኤርክራፍት ሜንቴናንስን በደንብ ይሰራሉ የሌሎች ሀገር እንትን አርጎ ማለት ነው እዛ ላይ አፕላይ ለማድረግ ምን መደረግ አለበት ብለህ ታስባለህ እንደ ሪኮሜንዴሽን ኦር ኮሜንት የምለው ነው አመሰግናለሁ ሚስተር እንዳለ ጥያቄው ወደ አንተ ነው ጥያቄው ላይ ሪስፖንድ ታደርግልኝ እሺ ይሰማል አዎ ቴንክ ዩ ለጥያቄው አመሰግናለሁ ዲናኦል የመጀመሪያው ጥያቄ የተጠቀምከው ፓምፕ ምን አይነት ነው የሚለው ነው ፊውል ፓምፕ ነው it could be any fuel pump especially assumption ምንድነው ኤርክራፍት ፊውል ፓምፕ ብዬ ነው ወሰድኩት እና እሱ ለአንድ ሞጁል ነው እዚህ ጋር ለአናሊሲስ እንዲመች ወይንም ደግሞ easy for design በሚባለው አካሄድ አውቶ ማን ሶሊድ ወርክስ ሞዴሉ ፕሮዲዩስ ማድረግ ይቻላል ሲምፕል ፓርቶች ናቸው የፓምፑን የፊዚካል አሴቱን ወደ ዲጂታል ለመቀየር ሶሊድ ወርክ ነው የተጠቀምኩት ለሞዴሊንግ እና ባይ ዲፎልት ነው ፒክ ያደረኩት ስፔሲፊካሊ ከማኒፋክቸረር ፓርት ኮምፖነንቱና ዲቴይል ዲስክሪፕሽን ይዞ የመጣ አይደለም በአክቹዋል ማኒፋክቸሪንግ ላይ ምን ሄድ ከሆነ የግድ የፊዚካል አሴቱን ማኒፋክቸሪንግ ካራክተሪስቲክስ ተከትለን ነው ዲጂታል ትዊኑን የምንሰራው ግድ ነው ይሄ ማለት ነው ስለዚህ እዚህ ጋር የተጠቀምኩት እኔ ዲፎልት ፓምፕ ነው ለአናሊሲስ የተጠቀምኳቸው ቱሎች አንደኛ እንዳልኩ ሶሊድ ወርክስ ሞዴሊንግ ነው ሌላው ግን ማትላብ ነው ማትላብ ላይ ሁሉ ቱል ቦክሶች አሉ
ምናልባት ምን ያህል አፎርደብል እንደሆነ አላውቅም። እዛ ቱል ቦክሶች አሉ፣ ማሽን ለርኒንግ ቱል ቦክስ አለ፣ ኦፕቲማይዜሽን ቱል ቦክስ አለ። ከዛ ውጪ እንትን ያሉ አናሊሲሱን ለመስራት የምትጠቀምበት እዛው ቴክኒኮች አሉ። እዛው ላይ ሜይንሊ ሶሊድ ወርክ 3D ዲዛይኑን የተሰራውበት ነው እና ደግሞ ማትላብ ለማሽን ለርኒንጉ እና ለፋውልት ኢንትሮዳክሽን የተጠቀምኩበት ነው። ፎልት ክሪኤሽን ማለት ነው ባጭሩ። ምክንያቱም እዛ ብዙ ቱል ቦክሶች አሉ ማትላብ ውስጥ ሲምስኬፕ ዲዛይን ወስደህ የምትፈልጋቸውን ፎልቶች ኢንትሮዲዩስ ወይም ደግሞ መፍጠር ትችላለህ እዛ ዲጂታል ቱል ላይ። ከዛ አናሊሲሱንም በዛው አሉ ቱል ቦክሶች አማካኝነት መስራት ይቻላል ማለት ነው። ሁለቱ ነው እንደ ግብአት የተጠቀምኩት። ሌላው ወደ እኛ ሀገር ወደ ኢትዮጵያ ውስጥ ይሄንን ነገር መጠቀም እንችላለን ወይ? ባጭሩ እንችላለን ወይ የሚለው መልስ ለመመለስ አስቸጋሪ ነው። ለምን? አንደኛ ቴክኖሎጂው ገና እየመጣ ያለ ነው። ኢቭን እዚህ እኔ ባለሁበት ቦታ ራሱ እዚህ ዩኒቨርሲቲ ውስጥ ገና ከስክራች እየጀመረ ነው ያለው። ለምን? ኢንዱስትሪ 4 ራሱ የአራተኛው ኢንዱስትሪያል ሪቮሉሽን ነው፣ ወደ ዲጂታል ሪቮሉሽን ብሎ የሚሄደው ነው። ያሉትን ነገሮች ዲጂታላይዝ አድርገን እንዴት አድርገን ነው ማቃለል የምንችለው የሚለውን እሳቤ ይዞ ነው የተነሳው። ስፔሲፊክ ወደ ሆነ ሜንቴናንስ ወይም ደግሞ ፕሪቬንሽን መውሰድ ይቻላል ለሚለው እንዳልከው ለምሳሌ የሆነ አየር መንገድን ተጠቀስክልኝ ይመስለኛል። እዛ አካባቢ ሪሶርሶች ይኖራሉ። ለምሳሌ ኤርክራፍት ላይ መስራት ቢፈልግ አንድ ሰው ሜንቴናንሱን ቀድሞ የማወቅ ስራ ማለት ነው። ቀድሞ ነው ተበላሽቶ ከመጠገን ምንድነው ታሞ ከመማቀቅ አስቀድሞ መጠገን የሚባል ብሂል አለ። ብልሽት ከመድረሱ በፊት ቀድመን መፍትሄ ማበጀት ማለት ነው። የፕሮግኖስቲክ ሜንቴናንስ ዩዚንግ ዲጂታል ቱልስ ማለት እንደዚህ ቀድመን ችግሩ ከመፈጠሩ በፊት መፍትሄውን አስቀምጠን መጠበቅ ማለት ነው። ማለት ሙሉ በሙሉ ኤርክራፍቱ ቱን መስራት ባንችልም ለምሳሌ ፌል የሚያደርገውን ፓርት ኢንጂን ወይም ደግሞ ሰምዌር አንድ ፓምፕ ኤሪያ ወስደን ያንን ሞዴል ሰርተን ኤርክራፍት ኦፕሬሽናል በሆነ ጊዜ ከዛ ጋራ ኮሙኒኬት የሚያደርግ ሴንሰሮች ዳታውን ዳይሬክትሊ ወደ ዲጂታል ቱናችን ፍሎ የሚያደርግበት ሜካኒዝም ፈጥረን ያንን ማኒፑሌት ማድረግ የምንችል ከሆነ why not ስፔሲፊክ በሆነ ኤሪያ ላይ ማምጣት ይቻላል። አሁን በጠቀስከው ለምሳሌ ወደ ኤርክራፍት ካመጣ ነው በትክክል ይሄንን ስራ ላይ ማዋል እንችላለን እና ወደ ስማርት ሲቲስ ስማርት ማኒፋክቸሪንግ ሪቴል ሰርቪስ ላይ ለማምጣት የጊዜ ጉዳይ ነው። አሁን ባለው ሁኔታም ባይሆን በሂደት ያው ስራ ላይ የሚውልና ተጨባጭ የሆነ ቴክኖሎጂ ነው ብዬ ነው የማስበው። ጥያቄህን ከመለስኩ ይሄን ይመስላል። እሺ አመሰግናለሁ። ሚስተር እንዳለ ሌላ ጥያቄ ካላችሁ በዚሁ መጠየቅ ይችላል ይሆን? ይቻላል። ለሚልኬሳ ነው ጥያቄን ማቅረብ የምፈልገው። disease area identification on coffee leaves የሚል ነው መሰለኝ ያቀረበው። ለክላሲፊኬሽን ሞዴል ስትጠቀሙ ራሳችሁ ናችሁ ኔትወርኩን ማለት ክላሲፊኬሽን ኔትወርኩ ዲዛይን ያደረጋችሁት ወይስ ሌላ ቤንችማርክ ተጠቅማችሁ ነው የሰራችሁት? የመጀመሪያ ጥያቄ ነው። ሁለተኛው ደግሞ ምን ያህል ዳታ ነው የተጠቀማችሁት እዛ ውስጥ? ለምሳሌ ኢሜጅስ ምን ያህል ኢሜጆች
ክላሲፊኬሽን ዲዚዝ የሆነ ፓርት እና ሄልዚ የሆነ እንደዛ አይነት ነገር ነው ባጭሩ ምን ያህል ሄልዚ ምን ያህል ዲዚዝ የሆኑ ሊቮችን ነው ለዳታ ግብአት ያደረጋችሁት እቺን ብትመልስልኝ ደስ ይለኛል ግልጽ ነው ጥያቄው ሚልኬሳ ጥያቄው ላንተ ነው ሚልኬሳ ሚልኬሳ ማይክ አይሰማም ሚውትድ ነው ይቅርታ እሺ ቀጥል ችግር ይቅርታ ጥያቄውን በደንብ አልሰማሁም ልኬ ነበር ሚስተር አንዴ ደግሞልን ጥያቄው ኦኬ ጥያቄው ልድገመው እሺ አልጎሪዝማችሁ ላይ ክላሲፊኬሽን አልጎሪዝም ስትሰሩ የራሳችሁ ለርኒንግ ክላሲፊኬሽን ለርነር ሞዴል ዲዛይን አድርጋችሁ ነው ወይስ ኤግዚስቲንግ ክላሲፊኬሽኑን ኦሬዲ ራሳችን ነው ዲዛይን ያደረግነው የተጠቀምነው ሌየሮች ራሳችን ነው ዲዛይን ያደረግነው አይ ቲንክ ሞር እዚህ ፓወርፖይንት ላይ አላስገባሁትም ላይክ ኢን ዲቴል ግን ፔፐራችን ላይ ማግኘት ይችላል ትራንስፈር ለርኒንግ ነው የተጠቀምነው ላይክ ሬዝኔት ሞዴል የሚባል ፕሪትሬንድ የሆነ ሞዴል አለ ከሱ አዶፕት አድርገን ከዛ በመቀጠል እሱ ላይ ኮንቮሉሽናል ሌየሮችን እና ሳም ዴንስ ሌየሮችን አድ አድርገን ነው ላይክ ሞር ክላሲፊኬሽኑን የሰራነው እሺ ስለዚህ ቤንችማርካችሁ እንደ ሬዝኔትን ነው የወሰዳችሁት ማለት ነው ያ ትራንስፈር ለርኒንግ ነው የተጠቀምነው ትራንስፈር ለርኒንግ ኦኬ ኢሜጆች አሁን ለሄልዚ ወይ ደግሞ ዲዚዝ ሊሆነ ፓርት ሲንግል ሊፍ ላይ ነው የሰራችሁት ወይስ ምን ያህል ኢሜጆች ነው የተጠቀማችሁት የተጠቀምነው ዳታ ሴቱ ላይ እንዳሳየው ዳታ ሴቱ ኦሬዲ ወደ 1000 ምናምን ዳታ ሴት ነው ያለው ከዛ ውስጥ ብዙ አይነት ኢሜጆች አሉ እኛ ዲቴክት ያደረግነው ዲዚዝ እና ነን ዲዚዝ የሚለው ነው ኦልሞስት ወደ 500 ረስት ዲዚዝ ያላቸው አለ እና ድጋሚ ወደ 500 ኖርማል ኢሜጆች አሉ በእነሱ ነው የተጠቀምነው አስ ትሬኒንግ ዳታ ሴት ከዛ ውስጥ 80% ለትሬኒንግ 20% ደግሞ ለቫሊዴሽን ዳታ ሴት ነው የተጠቀምነው ኢሜጆቹን እዚህ ጋር ለፓወርፖይንት ከነሱ ውስጥ ወስደን ያስቀመጥናቸው ናቸው ኦኬ እንትኑ ላይ ይሄ ለርኒንግ እና ቫሊዴሽን ሬት ከርቮቹ ላይ የሆነ ተለቀቀ ሌላ ለምሳሌ ሞዴላችሁ ላይ የተጠቀማችሁ ቴክኒክ አለ ለምሳሌ እንደ ድሮፕ አውት ወይ የመሳሰሉት ይቅርታ ድምጽ አይሰማኝም ኦኬ ማለት ሞዴሉን ትዊን ለማድረግ እሺ ዛልታችሁ አሁን የለርኒንግ እና ቫሊዴሽን ከርቮቹ የሆነ ሴፓሬት አድርገዋል በሆነት yes ለምሳሌ አሁን ድሮፕ አውት የሚባል ቴክኒክ አለ እሱ ተጠቅማችኋል ያ እሱም አንዱ ቴክኒክ ነው ኦቨርፊቲንግን ለመከላከል ሬጉላራይዜሽን ድሮፕ አውት እኛ ደግሞ በዚህ ኬዝ የተጠቀምነው ቴክኒክ ሞር ፕሪ ፕሮሰሲንግ ነው የተጠቀምነው ኢሜጅ ፕሪ ፕሮሰሲንግ ሴግመንት በማድረግ እንዳልኩ ድሮፕ አውትም አንዱ ቴክኒክ ነው እኛ በዚህ ጊዜ ግን የተጠቀምነው ይሄኛውን ቴክኒክ ነው ኦኬ እሺ thank you እሺ በጣም እናመሰግናለን ወርክሾፑ በጣም ኢንተራክቲቭ ነበር ስለ ጥያቄዎቻችሁ ስለ ፕሬዘንተሮቹ ሁላችሁንም እጅግ አድርገን በኦርጋናይዘሮቹ ስም እጅግ አድርገን እናመሰግናለን የቀጣዩ ሴሽን የፓናል ዲስከሽን ሴሽን ነው on academic collaboration ይሄንን ሴሽን ሞዴሬት የሚያደርግልን ሚስተር ሐምዲ አህመድ ነው ሐምዲ ወዳንተ ፍሎር ወዳንተ ሰላም ጤና ይስጥልኝ ይሰማል እንግዲህ
ቀን ከትናንት ማታ ጀምረን እስካሁን ባለችው ደቂቃ ላይ ደርሰናል። ሴሽኑን ኦፊሻሊ ለመዝጋት ወደ 28 ደቂቃዎች ይቀሩናል። በዚህ 28 ደቂቃዎች ጀነራል ዲስከስ የምናደርጋቸው እስካሁን ከተነሱ ጥያቄዎች ሊነሱ ይገባሉ፣ የተረሱ ነገሮች አሉ እንደ አቅጣጫ ብናስቀምጣቸው ወደፊት ምን ማድረግ አለብን፣ እንዴት ኮላቦሬት አድርገን መስራት እንችላለን የሚሉትን የተለያዩ ሴክሽን ያላቸው በውስጡ ታይሙ አጠር ቢልን በተቻለን ፍጥነት በዚህ በቀረን ጊዜ ውስጥ ጠቅለል አድርገን ለማቅረብ እንፈልጋለን። መድረኩ ለሁሉም ሰው ኦፕን ነው። ጥያቄ ማቅረብ ኦር አስተያየት እንዳካሄድ መጠቆም የሚፈልግ ሰው ቻት ዙም ቦክሱ ላይ ቻት ላይ ሳይሆን እጁን ወደ ላይ ሬዝ እያደረገ ማይኩን ኦን አድርጎ ወደ ስቴጁ መቀላቀል ይቻላል። ታይሙ ኦፕን ነው። መጀመር ይቻላል። ቴንክ ዩ። እሺ ዶክተር ጆሴፍ። ኦኬ፣ አመሰግናለሁ። ይሰማል አይደል? ይሰማል ዶክተር። አመሰግናለሁ። እንግዲህ በዋናነት የፓነል ዲስከሽኑ ከዚህ ከኦራል ፕሬዘንቴሽን ቀጥሎ ያደረግነው ወሳኙ ነገር እንዴት አድርገን በተግባር ኢትዮጵያ ካሉት ሪሰርቸሮች ጋር አብረን እንሰራለን የሚል ነው። የኢትዮጵያ ውስጥ ያለው ችግር ይታወቃል። ብዙም ጆርናሎችን ገዝቶ ዩኒቨርሲቲዎች ለተማሪዎች ክፍት የሚያደርጉበት አጋጣሚ የለም። ስለዚህ ሪሰርች ሲሰሩ ሪሰንትሊ ፐብሊሽድ የሆኑ ፔፐሮችን አያገኙም። ከዛ አንፃር እነሱን ለማገዝ ሌላ ደግሞ እዚህ የተለያየ ሀገር ላይ ያለን እኛ ብዙ ሶፍትዌሮችን በመጠቀም ብዙ ሲሙሌሽን ሞዴሊንግ ስራዎችን እየሰራን ነው። ለነሱ እንዴት አድርገን ነው ይሄንን በጥቅም ላይ የምናውለው የሚለውን ነገር ለነሱም ለማሳወቅ ጭምር ነው። በኦራል ፕሬዘንቴሽኖችን የተነካኳሉ። እዚህ ላይ ደግሞ እንግዲህ አሁን በዋናነት ማድረግ ያለብን የኮላቦሬሽን አይነቶቹ ላይ ተወያይተን ወደፊት በተግባር እንዴት እንቀጥላለን የሚል ነው። እኔ አሁን የኮላቦሬሽን አይነቶችን ልዘርዝርና በዛ ውስጥ እንድንወያይ ይፈልጋለሁ። ከትንሹ ብንነሳ ተማሪ ለተማሪ ኮላቦሬት ማድረግ ይችላል። ሪሰርች ላይ አንድ ውጪ ሀገር ያለ ተማሪ ፔፐሮችን ዳውንሎድ አድርጎ ኢትዮጵያ ላይ ያለው ተማሪ ይልካል በሱ በሚሰራ ኤሪያ ላይ። ስለዚህ ኢትዮጵያ ያለው ተማሪ ያንን ተጠቅሞ ሪሰርቹን ይሰራል። እዚህ ካለውም ጋር ሀሳብ ይለዋወጣሉ። ፔፐሮች ፐብሊሽ ሲደረጉ እዛ ያለው ብቻውን ፐብሊሽ ቢያደርግ ችግር ይመጣል። ምክንያቱም ፔፐሮቹ ጆርናሎቹ ሊጠይቁ ይችላሉ ከየት አመጣኸኝ ፔፐር የእናንተን ኢንስቲትዩት አልገዛም የሚል ነገር ይኖራል። ስለዚህ ፔፐሩ ላይ ግዴታ እዚህ ያለው ተማሪ ስም ይገባል። ስለዚህ ፐብሊሽ ሲደረጉ ፔፐሮች የሁለቱንም ይሆናል ማለት ነው። አንደኛ እዚህ ላለውም ጥቅም ነው፣ ለሁለቱም ጥቅም ነው። በርግጥ እዛ ያለውም ሪሰርች ሪሶርሶችን ያገኛል። እዚህ ያለውም ደግሞ ያው ፐብሊሽ ሲደረግ አብሮ በሚገኘው የአካዴሚክ ክሬዴንሻል ላይ የሚጨምረው ቫልዩ ትልቅ ነው የሚሆነው። ስለዚህ ተማሪ ለተማሪ እንደዚህ በዚህ አይነት መልኩ ተነጋግሮ ሪሰርች ፔፐሮች ብቻ አይደለም መጽሐፍቶችም አንዳንድ የሚገኙ እንደገና ሞዴሊንግ ሶፍትዌሮችን እንዴት እንደሚጠቀም እዚህ ያለው አንድ ተማሪ እዛ ካለው ተመሳሳይ ሪሰርች ላይ ላለ ተማሪ ሀሳብ ማቅረብ እና በዛ መወያየት ይችላሉ። እዛም እነሱ የሚጠቀሙበት ነገር እዚህ ይጠቅማል እና በዛ ደረጃ ተማሪ አንድ ነው። ሌላው ተማሪ ለፕሮፌሰር ነው። በኢትዮጵያ ውስጥ ያሉ ተማሪዎች ሪሰርች አድቫይዘሮች ከሌላቸው እዚህ ከኮሪያ የሚሆን ሌላ ሀገር ላይ ካሉት ፕሮፌሰሮች ጋር ኮላቦሬሽን መፍጠር ይችላሉ። እዚህ ያለው ፕሮፌሰር አድቫይዝ ያደርጋል። ያው ያለው ሁኔታ እንግዲህ እንደ ኮረስፖንዲንግ ኦተር ሊሆን ይችላል የሚያስገቡት የግዴታ ፕሮፌሰሮቹ ከዛ ነው የሚጠቀሙ። በዛ አይነት መልክ የኮላቦሬሽን አይነት ይኖራል። ሌላው እንደዚህ አይነት አጋጣሚ ካለ ፕሮፌሰር ካለ ደግሞ ላቦራቶሪ ያለው ኤክስፐሪመንታል የሆኑ ነገሮች ሊሰሩ የሚያስፈልጉ ከሆነ ኢትዮጵያ ያለው ተማሪ ሳይመጣ እዚሁ ፕሮፌሰር ጋር ያሉ ልጆች ኤክስፐሪመንታል የሆኑ ነገሮችን ሰርቶ
ኢትዮጵያ ላሉት መላክ ይችላሉ ይሄን ነገር በተግባር አቃለው ኢትዮጵያ ውስጥ ያሉ በኮፊ ላይ የሚሰሩ እንደውም በናኖ ቴክኖሎጂ ላይ የሚሰሩ ልጆች ከዚህ ግራጁዌት አድርጎ ተመልሶ ከሄዱ በኋላ ሪሰርቻቸውን ሲቀጥሉ እዚህ ካሉት ፕሮፌሰሮች ጋር በመነጋገር እነሱ ቲዮሪውን ይዘው ይጨርሳሉ ኤክስፐሪመንቱ እዚህ ይሰራና ይላካል ያንን ዳታ ወስደው አናላይዝ ያደርጋሉ በዚህ አይነት መልክ ፔፐሩን በጋራ ፐብሊሽ ያደርጋሉ ያን ሌላ ጥቅም እሱ ነው ላብራቶሪ ከላብራቶሪ ጋር ሊሆን ይችላል ይሄ ትንሽ ከፍ ያለ ነው ምናልባትም ከኤክስፐሪመንታል ዳታ ከመለዋወጥም አልፎ ተማሪ መጥቶ ዳታ ሰብስቦ የሚሄድበት አጋጣሚ ነው የሚሆነው ዲፓርትመንት ሊኖር ይችላል በዛ ላይ ደግሞ እሱ ከፍ ያለ ነው አሁን ከዚህ ኦንላይን ሴሚናሮችን ወርክሾፖችን ዲስከሽኖችን ማቅረብ ይችላሉ በጋራ በሚሰሩት ኤሪያ ላይ አንድ ዲፓርትመንት ብዙ ፕሮፌሰሮች ይኖራሉ ከዛ አልፎ በትልቁ እንግዲህ የመጨረሻው ዩኒቨርሲቲ ነው ከውጭ ሀገር ጋር ካሉት ዩኒቨርሲቲ ጋር አብሮ መስራት እሱ የግዴታ ፕሮቶኮል አለው እንዲሁ ተማሪ ለፕሮፌሰር እንደምንለው አይነት ነገር አይሆንም የራሱ አይነት ሜሞራንደም ኦፍ አንደርስታንዲንግ መፈራረምና አብሮ መስራት ያስፈልጋል አዳማ ዩኒቨርሲቲ ጋር ፑሳናችን ዩኒቨርሲቲ እንዲፈራረሙ አድርጌ ነበር በዛም የተነሳ ፕሮፌሰሮች በገቡት ቃል መሰረት በተለይ የኔ ፕሮፌሰር የነበረው ኢትዮጵያ አዳማ ዩኒቨርሲቲ ስታፎችን ለመውሰድ እና PhD ለማሰራት ፍቃደኛ ስለነበር ያው እና ወንዴም እንዴም በዚህ አይነት መልኩ መጥቶ ኤሮስፔስ ላይ አሁን እየሰሩ ነው ያሉት ይሳቅም መጥቷል 3 ይዛሉ ዶክተር ምስጌ ዛሬ አልገባም እሱም እዛው ላብራቶሪ እኔም እዛው ላብራቶሪ ነበር ብዙ ነበር በዛ ላብራቶሪ ውስጥ የሆነ ሆኖ ግን ጥቅም አለው እንደዚህ አይነት ነገር ሌላ በዚህ አይነት ሌቭል ከሆነ አንዳንድ ጊዜ ዩኒቨርሲቲዎች ራሳቸው ፕሮፌሰሮች ነፃ በሚሆኑበት በብሬክ ታይም ላይ እንደ እርዳታ መልክ ደሞዛቸውን ከፍሎ ሌላም ተጨማሪ ገንዘብ ከፍሎ ፕሮፌሰሮችን ሊልኩ ይችላሉ ለክራሽ ኮርስ ኢትዮጵያ ውስጥ ለፖስት ግራጁዌት ሌቭል ላሉ ተማሪዎች ክራሽ ኮርስ እንዲሰጡና እንዲመጡ ለአንድ ወርም ይሁን እንደዚህ ዩኒቨርሲቲ ሙሉን ወጪ ችሎ ያንን ማድረግ ይችላል ፑሳን ናሽናል ዩኒቨርሲቲ ለዛ ፍቃደኛ ነበር አዳማ ለመላክና ለማሰራት በተለያየ ጊዜ የነበሩ አንዳንድ ችግሮች ነበሩ የተማሪዎች ስብሻ ምናምን በዛ ተቆራርጦ ቀረንጂ በዛ አይነት ሌቭል እንቅስቃሴ ነበር እንደገና በዩኒቨርሲቲ ሌቭል ከሆነ እንትኑ ኮላቦሬሽኑ የተማሪዎች ኤክስቼንጅ ይኖራል ለኤክስቼንጅ ስቱደንት ከኢትዮጵያ መጥቶ የተወሰነ ጊዜ እዚህ ኮርስ ወስዶ መመለስ ይችላሉ ከዚህም እዛ ሄዶ ምናልባት ያለው ሁኔታ እንተካላላቸው ሰቀር አቃለው አዳማ ዩኒቨርሲቲ የተወሰኑ ተማሪዎች ከቡሳን እንደሄዱ እንደዚህ አይነት ነገር ኤክስቼንጆች ሊኖሩ ይችላልና እንግዲህ ደረጃውን ካየነው ተማሪ ጋር ተማሪ ከፕሮፌሰር ጋር ላብራቶሪ ደረጃ በዲፓርትመንት ደረጃ ከዛ በዩኒቨርሲቲ ደረጃ በሚል ነው የሚሄደውና በዚህ ጉዳይ ላይ መወያየት ይቻላል በተለይ ሪሰርች ሪሶርሶችን ኢትዮጵያ ላሉት ተማሪዎች መስጠትና አብሮ መስራት በሚል ቴክኒኮችን እዚህ የምንጠቀማቸው የሶፍትዌር ሞዴሊንግ ሲሙሌሽን ሶፍትዌሮች እንደዚህ አይነት ነገሮችን በመለዋወጥ ደረጃ በጣም ወሳኝ ናቸውና በዚህ ላይ እንድንወያይ ይፈልጋለሁ ጨርሻለሁ እንግዲህ አመሰግናለሁ Thank you Dr. Joseph ዶክተር ተመስገን እጅን አውጥተህ ነበረ ቅድም ሪፍሌክት ማድረግ የሚፈልገው ሐሳብ ይኖራል ሄሎ ይሰማል ዶክተር ተመስገን መጨረሻ ብናገር ጥሩ ነበረ እንግዲህ ማለት እዚህ ሴሽን ላይ ካለ ነው አገር ቤት ካለውና እዚህ ካለው እንትን አላልንም ስለዚህ አገር ቤት ያለው ነገር አውርቶ ምን እንደሚፈልግ ከዛ እኛ ደግሞ ምን ላይ እንዳለን መናገር እንችል ነበር ለማንኛውም እኔ ማንሳት ፈለኩት ኢሳክ አንዳንድ ስራዎችን መጨመር ይችላል የሚል ነው ኢሳክ ላይ ዙሪያ ነው እንትን የሚለው ኢንዲፔንደንቱ ነው አሁን ወርክሾፖች ሲዘጋጁ እንደዚህ ኢንተርናሽናል ኮንፈረንስ ምን ሲዘጋጅ ኢንቫይት መደረግ ይችላል ኢሳክ ለሜምበሮቹ ማሳወቅ ይችላል ከዛ እንትን ግን ኮላቦሬት ካረገ ዲፊዝ እንዳያረግ ስጋት አለኝ ስራችን የኢሳክ ስራና የሜምበሩ ስራ
እንትን እንዳይል ጥንቃቄ ቢደረግ የተሻለ ነው ብዬ አስባለሁ ምክንያቱም ስፔስ ሳይንስ የሆነ ነገር ባለ እሱ ከሄድን ሳይንስና ቴክኖሎጂ የሆነ ነገር ካለ እሱ ከሄድን የሚፈጠሩ ነገሮች እንዳይኖሩ እሱ ላይ ጥንቃቄ ያስፈልጋል ማንዴታችን እንትን እንዳይል ይሄ ካልኩኝ በኋላ ለዚህ ደግሞ ኢሳክ ተማሪዎቹ ሪሶርሶቹ ተማሪዎቹ ናቸው እዚህ ያሉት እንደ ሪሶርስ ናቸው መጠቀም ያለበት ስለዚህ ሬጉላር የሆነ ሴሽን ፎር ኤግዛምፕል ፐር ማንዝ ዋንስ ቢደረግ በአንድ ወር አንዴ ሴሽን ቢኖረን የሁለት ሰዓት የአንድ ሰዓትም ቢሆን እና አንድ አዳዲስ ሲሆኑ የታዩ ነገሮችን እዚህ በትምህርትም የመጡ ፎር ኤግዛምፕል ፐብሊሽ ያደረጉ ሰዎች ካሉ እነሱን የተወሰነ ነገር ሪቪው ቢያደርጉ ሌሎችን መነሻም የሆነ ሐሳቦች ቢያቀርቡ ያዩት ነገር የቴክኖሎጂ ወይም የምናምን ነገር ካለ ደግሞ እሱ ላይ ብንወያይበት ከዛ በኋላ የግሎባል ፓርትነሮች በዚህ በስቱደንት አሶሲዬሽን ያሉት ግሎባል ፓርትነሮች ሆልድ ብናረግ ከገቨርንመንት ነፃ ሆነን ከገቨርንመንት አሁን ሳይው ፖስተሩ ምናምን አወር ፓርትነር ምናምን የሚለው የገቨርንመንት እንትኖች አሉና እሱን ሎካላይዝ እንዳያረገን ዝም ብሎ ኢትዮጵያ በሚለው ብቻ እንዳንል በአፍሪካም በአለም አቀፍ እንትንም እንዲኖር ለዛም ፈንደርም ይሁን የስኮላርሺፕ ኢንቫይት ለመደረግ እድል ለማግኘት ግሎባል የሆነ እንትን ማስተር መቻል አለብን ስለዚህ የምናደርገው ሴሽንስ ሬጉላር ሴሽኖች የሚኖሩን ደንቦች እና ያለን ፎር ኤግዛምፕል የኮሪያን ገቨርንመንት ሰፖርት እነዚህ ነገሮችን ተወስዶ ራሳችንን ጠጋ ማድረግ እንችላለን ዌብሳይት ዲቨሎፕ ተደርጎ እዚህ መንበሮች ይሄን ያክል ፐብሊኬሽን አላቸው የፕሮፋይል ቢልዲንግ ቢሰራ የተሻለ ይሆናል የሚል ሐሳብ አለኝ ይሄን ለማድረግ ደግሞ ያለው ሪሶርስ ዩቲላይዝ ማድረግ በስነ ስርዓት ዩቲላይዝ ማድረግ ያስፈልጋል ማለት ነው አመሰግናለሁ በጣም እናመሰግናለን ዶክተር ተመስገን የሰጠን አስተያየትና ሐሳብ እንዳካሄድም ተቀብለናል ወደፊት ፈርዘርሊ ምንወያይበትና ለተነሱ ሐሳቦች አቅጣጫ ይዘን አብረን ዴቨሎፕ ምናደርገው ይሆናል በድጋሚ እናመሰግናለን መድረኩ ዶክተር ወንድሜነ መድረኩ ክፍት ነው ማይክ ኦን ሆኖ ይታየኛል ማለት የምትፈልገው ነገር ካለ ኦኬ ያው በሶስት አይነት ኮላቦሬሽን ሊኖር እንደሚችል ከሲምፕል ወደ ኮምፕሌክስ አስቀምጦታል ዶክተር ዮሴፍ ያው እንግዲህ አብዛኛውን ጊዜ አሁን ከዚህ ላይ ወደፊትም ምናልባት ይሄኛው የመጀመሪያ ሴሽን ስለሆነ ወደፊትም እንደዚሁ አሁን የፈርስት ሴሽን ማለት ፈርስት ወርክሾፕ ነው ሶ በተከታታይ ወርክሾፕ ይዘጋጃል ማለት ነው እንደ ሲሪየስ በየአመቱ አንድ ይሄ ነው የሚያው በጥያቄ መልክ እና ሁለተኛ ሴሽኖች በሚዘጋጁበት ጊዜ አሁን እዚህ 3-4 ናቸው ፕሬዘንቴሽን በሚካሄድበት ጊዜ ተመሳሳይ ሴሽን ያለው ሰው ባንድ ቢጠቃለልና በየኤሪያው በየስፔሻላይዜሽን ኤሪያው ሳይመንትነስሊ ቢካሄድ የበለጠ ጊዜም ቆጣቢ ነው ለምሳሌ እያንዳንዳችን ከተለያየ ባክግራውንድ ስለመጣን አሁን የተወሰኑትን እዚህ ላይ ያሉትን እኔ አላቃቸውምና ተመሳሳይ የሆነ ሰዎች በአንድ ላይ ሴሽን ቢዘጋጅ እና ፓራራሊ ማካሄድ ቢቻል የሚል እንደ ሪኮመንዴሽን ያለኝ ስለዚህ ይሄ ደግሞ ምን ይረዳናል ተመሳሳይ ባክግራውንድ ያለን ሰዎች ቅድም የተባሉትን ስራዎች ለመስራት ይጠቅመናል እንደገና ደግሞ እንደ አንድ ቲም ደግሞ ትልቅ ቲም ሆኖ ደግሞ በሱ ደግሞ መልቲ ዲሲፕሊናሪ የሆነ ሪሰርች የምንሰራበት ይሆን ይችላል ማለት ነው እና በዚህ መንገድ እንትን ብንል መጀመሪያ ከሲምፕል ወደ ኮምፕሌክስ ብንነሳ በሶስተኛ ወገን ጣልቃ የማይገባበት አሁን ለምሳሌ ተማሪ ለተማሪ ቀጥታ ቢያረግ ተማሪና አስተማሪ ቀጥታ ቢያረግ
ያን ያህል አያስቸግርም ቢሮክራሲው ማለት ነው እና በዚህ ላይ በአንድ ኤሪያ ላይ ያለን ሰዎች ብንሰባሰብ መጀመሪያ ይሻላል ያስባሉ ከዛ ደግሞ የሆነ ነገር ስንፈልግ ደግሞ ከሌላው ደግሞ ያው ቴማቲክ አፕሮች ስንፈልግ ደግሞ ወደዛ እንሄዳለን ማለት ነው ይሄን ያለኝ ሐሳብ ዶክተር የኔ ወንድም በጣም ጥሩ ሐሳብ ነው ያነሳው የመጀመሪያውን ጥያቄ ወስደናል እሱንም የሪኮመንዴሽን ሪኮመንድ ያረከን ፖይንቶች በጣም እኛም ስናስብበት የነበሩና ፖይንት ዋይዝ ጥሩ ሊባሉና የግድ ልንሰራበት የሚገባ ነው ወደፊት እንደ ሪኮመንዴሽን ወስደናል ወደ ጥያቄው ስመለስ ቀጣይነት ይኖረዋል ወይ የሚለው ሴሽን በኢትዮጵያ ተማሪዎች ህብረት በኩል እንዲሁም በሌሎች ፓርትነሮች አብረን ያዘጋጀነው ፍላጎታቸው ቀጣይ ሴሽኖችንም በርትተው ከመስራት ወደ ኋላ እንደማይሉና እንደሚሰሩ ነው እስካሁን ባለኝ መረጃ ማቀው ግን በእኛ አሶሲዬሽን በኩል አስረግጬ መንገር ምፈልገው ይሄ ነገር የበለጠ እየተጠናከረ ይሄዳል በአመታዊ እቅዳችን ውስጥ ከምናረጋቸው አክቲቪቲዎች አንዱ ወርክሾፕ ነው ኔክስት ዊንተር ቫኬሽን ላይ ትልቅ ኮንፈረንስ አለን ኢንተርናሽናል ኮንፈረንስ እዛ ላይም አይ ሆፕ የበለጠ ከዚህ የተጠናከረ አድርገን እንደምናቀርብ ከወዲሁ ለማሳወቅና እዚህ ሴሽን ላይ እየታደማችሁ ያላችሁት ለሚቀጥለው ዊንተር ኮንፈረንስ ከወዲሁ ኢንቫይት ተደርጋቸዋል በዛ ሴሽን ዶክተር የኔ ወንድም አሁን ሪኮመንድ ያረካቸውን የበለጠ ተወያይተንባቸው አካታች የሆነ ሪኮመንዴሽኖችንም ወስደን የበለጠ ሰርተን ምናቀርብበት አጋጣሚ እንደሚኖር እንዳሁኑ ቨርቹዋል ብቻ ሳይሆን ቢቻል ኮቪዱ ካለቀ ፊዚካሊም ተገናኝቶ ምናቀርብበትና በፊዚካል ኢንፐርሰን ጆይን ማድረግ ለማይችሉ ደግሞ እንደዚህ አይነት ሴሽኖችን አዘጋጅተን ሁሉን አሳታፊ የሆነ መድረክ ለመፍጠር ከወዲሁ ለማሳወቅ እንወዳለን ሌላ በዚህ ረገድ ላይ አስተያየት መስጠት የሚፈልግ ሰው ካለ ታይማችን ኦልሞስት አልቋል ግን ስቲል ዶክተር ጆሴፍ ሬዝ አድርጓል ዶክተር ጆሴፍ እንደው ሰዓታችንም እያለቀ ስለሆነ ምናልባት የናንተ የአሶሲዬሽን የኢሳክ ትልቁን ስራ እንዲሰራልን ፈልገው አሁን ዶክተር እኔ ወንድም እንዳለው እንደየ ኤሪያ ኦፍ ኢንተረስታችን አለ እናንተ ጋር ሊስት ማን ምን ላይ እንደሚሰራ ወይ ያላቀረበም ሰው ካለ ከታዳሚዎች እነሱ ለእናንተ አቅርቦ በዚህ ኤሪያ ላይ ሪሰርች ኢንተረስታቸውን ከላኩ ተመሳሳይ የሆነ ሪሰርች ኢንተረስት ላይ ያሉ ሰዎች እዛው ዝም ብላችሁ ሊስት አስቀምጡ እናንተ እኛ ሳይቱ ላይ ገብተን ከኔ ጋር የሚሄድ ተመሳሳይ ሪሰርች ኢንተረስት ያለው ሰው ፈልጌ ኮንታክት አደርጋለሁ ከዛ ስራ መጀመር እንችላለን እኛ ውስጥ ለውስጥ እንትኖችን በተመለከተ እነዚህ አይነት ወርክሾፖችን በተመለከተ እንግዲህ በሌላው የአካዳሚክ ታይም ላይ ብዙም ሰው ሁሉ ቢዚ ስለሚሆን ጊዜ ላይኖር ይችላል ግን እንደዚህ አይነት ብሬኮችን ጠብቀን በአመት ሁለቴ ማድረግ ምንችል ይመስለኛል በዋናነት ትልቁን ስራ መስሩልን አሁንም እናንተ የኢሳክ አሶሲዬሽን ነው እኛም ከኢትዮጵያ ምን እንችላለን ሁሉ እናረጋለን ከናንተ ጋር ለማቀናጀትና የኛንም ሜምበሮች እንዲሳተፉ ለማድረግ ይሄንን ለማለት ፈልጌ ነው በተቻለ መጠን እናንተ የሪሰርች ኢንተረስታችን ሊስት አድርጋችሁ ካስቀመጣችሁልን እኛ እየፈለግ ከኛ ጋር የሚሄደውን እየፈለግ ኮንታክት እያደረግን አብረን እንሰራለን ይሄንን ለማለት ነው አመሰግናለሁ ዶክተር ጆሴፍ በጣም እናመሰግናለን እንዳልከውም በዌብሳይት ፕሮፋይል ቢልዲንግ ሰብስክራይብ ላረጉ ሜምበሮች አለ ኦሬዲ ሲስተሙ ፕሮፋይል ቢልድ በማድረግ ረገድ ያው ፐብሊክሊ ዳታውን
እነሱ ኦፕን ይደረግልን ብለው ሪኩዌስት ካረጉ ኦፕን እናረጋለን ሞስትሊ ያው ከፕራይቬሲ ፐርስፔክቲቭ ነው ኪፕ ያደረግነው እንጂ ሁሉም ዳታዎች ምን ላይ እንደሚሰሩ እና ምን ዲፓርትመንት እንደሆኑ ሬጅስተር ላረጉ ሜምበሮች በእጃችን አለ ፈርዘርሊ ከሜምበሮቻችን ጋር ተወያይተን ይህን ሐሳብ ከጥቅሙ አንፃር እንደሚጠቅማቸውም አስረግጠን በመንገር ኢንትረስታቸው መልሰን ሴሽን አዘጋጅተን ሪፍሌክት ምናረግ ይሆናል መድረኩን እንዳለ ማይኩ ኦን ነው ማለት የምትፈልገው ነገር ይሆን እድሉ ከተሰጠኝ አመሰግናለሁ እሺ ቴንክ ዩ ተሰጥቷል ትንሽ ለየት ያለ ሐሳብ ለማቅረብ ፈልጌ ነው ኦኬ ወርክሾፑ ላይ ማለት ቨርቹዋል ኮንፈረንሱ ላይ እንዳየሁት ብዙዎቹ ሳይንስ እና ኢንጂነሪንግ ነክ ናቸው ያው ወርግጥ ያለንበት ሀገር ኮሪያ በኢንጂነሪንግ ነው ብዙ አድቫንስድ የሆኑ ነገሮችን ያየን ያለ ነው ያው እኛም ኢንጂነሪንግ ተማሪዎች ነን ግን እንደ አስተያየት መስጠት የምፈልገው ምናልባት የሚቀጥለው ኮንፈረንስ ላይ ያው ቀጣይነት አለው በየ ተስፋ ስለማድረግ ነው ማህበራዊ ችግሮችን የሚዳስስና የመፍትሄ አቅጣጫን የሚያስቀምጥ የማህበራዊ ሳይንስ ተመራማሪ እንደዚህ አይነት ኮንፈረንሶች ላይ ተሳትፎ የራሱን አስተዋጽኦ ቢያደርግ ጥሩ ይመስለኛል የራሴ አስተያየት ነው ለምን ችግር ሲያጋጥም መፍትሄ ማስቀመጥ ያስፈልጋል ፕሮብለም ሶልቪንግ ስትራቴጂ ሳይንቲፊክ ፕሮብለም ብቻ ሳይሆን ትልቁ ዓለም ላይ አሁን ፈታኝ የሆነው የማህበራዊ ችግርን መፍታት ነው ለዚህ ደግሞ እንደዚህ አይነት ኮንፈረንሶች ወይ ውይይቶች ሲካሄዱ በዚህ በማህበራዊ ችግሮች መንስኤ መነሻቸውንና መፍትሄያቸውን በጥናት ላይ ተመርኩዞ የሚያቀርብ ተመራማሪ ቢጋበዝ ማለት ብዙ የሶሻል ሳይንስ ተማሪዎች ላይኖሩ ይችላሉ እዚህ ሀገር እርግጠኛ አይደለሁም ያው አንተ ኢንፎርሜሽን ይኖርሃል እንዲህ አይነት ነገሮች ቢመቻቹ እንደ ሐሳብ ለመስጠት ያህል ነው አመሰግናለሁ እጩ የሶስተኛ ዲግሪ ተመራማሪ እንዳለ እጩ ዶክተር ፒኤችዲ ካንዲዴት ለሰጠን ምርጥ ሐሳብ ከልብ እናመሰግናለን እውነት ነው ማህበራዊ ጉዳዮችን የሚመለከትና እሱን አካታች የሆነ ኮንፈረንስ እንዳለው ሳይንቲፊክ ብቻ አይደለም የሰው ልጅ በማህበረሰብ ረገዱ ቀውስ ላይ ከገጠመው ለምሳሌ ይሄን ሀገር ካየነው ከማህበራዊ ሶሻል ኢንተራክቲቪቲ ፐርስፔክቲቭ ከሌላው ወይም እኛ ከመጣንበት ባክግራውንድ አንፃር ሲታይ ሪላቲቭሊ ያነሰ ደረጃ ነው ያለው ኦልሞስት ወደ ኢንዲቪጁዋሊዝም ነው ያለው ጎረቤቱን ማያቅበትም ደረጃ ነው ያለው ሌላም የማህበራዊ ችግሮች ሊኖሩ ይችላሉ እነሱንም ተወያይተን መፍትሄ መንሰጥበት መፍትሄ ፕሮፖዝ ምናረግበት መድረክ አካታች የሚለው ሐሳብ እኔም ኢንዲቪጁዋሊ ኢን ፐርሰን ተመችቶኛል አይ ሆፕ በዚህ ዙሪያ የሚመራመሩ ሰዎች በሚቀጥለው በመናዘጋጀው መድረክ ላይ ተሳትፈው የምርምር ውጤታቸውን እንደሚያቀርቡልን ተስፋ በማድረግ የዛሬውን ሴሽን ከማጠቃለያ በፊት የመጨረሻ መልእክት እንደው ሳልል ከሚዘጋ ለሚል ሰው እድሉን መስጠት ፈልጋለሁ ካልሆነ የዛሬው የአንደኛው የወርክሾፕ በኤሮስፔስ ዲጂታል ቴክኖሎጂ and artificial intelligence ላይ የተዘጋጀው በኮላቦሬሽን በሶስቱ ኮላቦሬሽን ኦርጋናይዜሽኖች የተዘጋጀው የወርክሾፕ ማጠቃለያውን በዚህ ያደርጋል ፊድባካችሁን እንፈልጋለን ፊድባካችሁን ብትሰጡን ፎርም አለ ዌብሳይት ላይ ወይም ደግሞ ኮንታክት isak.link ላይ
ፊድባክ ካለ ፊድባካቸውን ብሰጡን በጣም ደስ ይለናል ለወደፊቱ ለኛ ግንባታ አካሄድ እይታ የምናገኝበት ስለሚሆን እናመሰግናለን እስካሁን ያለን ቆይታ በዚህ አብቅቷል መልካም ምሽት መልካም ሁሉ ተመኝተናል ከወዲሁ ጊዜያችሁን ከኛ ጋር በማድረግ በመተባበር ኮላቦሬት በማድረግ ሐሳብ በመስጠት ኤቭሪቲንግ ለዚህ ዝግጅት መሳካት አስተዋጽኦ ያደረጋችሁ ሁሉ ምስጋናችንን ከልብ ያቀርብን የዛሬውን የዘንድሮውን የዚህን ሴሚስተር ወርክሾፕ በዚህ ያጠናቀናል በጣም እናመሰግናለን መልካም ሁሉ ተመኝተናል ቴንክ ዩ ኦኬ እናመሰግናለን ለእናንተ እናመሰግናለን ሰላም ዶሩ